ለሚን ሚዩት ማድረግ ትችላለህ ብቻውን? ኦኬ ያ እሺ። ጤና ይስጥልኝ። እንግዲህ እንደምን ዋላችሁ? እናንተ ጋር መሽት ያለ ይመስላል። እንደምን አመሻችሁ? ቀን ነው እኛ ጋር። እንኳን ወደዚህ ወደ ዓለም አቀፍ ህብረት ፕሮግራም የቤተሰብና የአየር አባላት ፕሮግራም በሰላም መጣችሁ። ራሴን አስተዋውቄ ልጀምር። ካዴት ታዬ ከበደ እባላለሁ። የ84 ኢንተሪ ነኝ። መጀመሪያ 84 ግራውንድ ስኩል ነው የገባሁት። ከዛ አንድ ሁለት ዓመት ቆይቼ ወደ አካዳሚ ሄድኩ። አካዳሚ የተወሰነ ዓመት ተማርኩ፣ አንድ 3 ዓመት ተኩል 4 ዓመት ገደማ። ከዛ ነው መንግስት ለውጥ ሆኖ የወጣ ነው እና ወደ ዩኒቨርሲቲ ሄጄ ጨርሼ ነው በቴሌኮሙኒኬሽን ውስጥ ስሰራ የነበረው። እንግዲህ በተማሪነት ዘመኔ ነው አየር ኃይልን የጨረስኩት። 6784 የሚል የክብር መለያ አለኝ። ስለዚህ እሱን ይዤ ነው የምዞረው እና አየር ኃይል ነኝ ብዬ ነው ማምነው። ብዙ ጊዜ ያው ተማሪም በሆነ አየር ኃይል ውስጥ እንዲሁ ለራሴን ለማስተዋወቅ ትንሽ በተማሪነት ዘመኔም ብጨርስ በእርግጥ የተለየ ሬዚሜ አለኝ ደግሞ አየር ኃይል ውስጥ እንደው ሼር ለማድረግ ብዙ ሰው ላያውቀው ይችላል። 2 ክበባትን አደራጅቻለሁ። የምን ክበብ ልትሉ ትችል ይሆናል። ተማሪዎችና ኤክማን ክበብ። የተለየው በእኔ ዘመን ነው። ድሮ እዛ ፓሬድ የምንወጣበት ቦታ ላይ ነበር የጋራ ክበቡ። ተማሪዎችና ኤክማን ክበብ ሲለይ ድርድሩ ላይ ተሳትፌ የተማሪዎች ቼርማን ሆኜ ንብረት ተካፍዬ ሰራተኛ ቀጥሬ ነው ክበቡን ያስጀመርኩት። ያንን ክበብ አደራጅተን ለ85ዎች አስረክበን ነው የወጣ ነው 84ዎች። ከዛ ደግሞ ወደ አካዳሚ ስመጣ እንደዚህ አይነት ሬዝሜ ያለው ግራውንድ ስኩል እያለ ተብሎ የአካዳሚ ክበብ በሊቀመንበርነት የጀመርኩት እና 3 ዓመት ሰርቭ ያደረኩት እኔ ነኝ። ከዛ በኋላ ነው ለነ ካዴት ሁነኛው አየለ አስረክብ የወጣሁት 87ዎች። እና ይሄ ሬዝሜ እንዳለኝም እንዲታወቅልኝ ነው ስራ ስሰራ እንደነበረ ተማሪ ብቻ እንዳልነበርኩ ነው። ይህን ካልኩ እንግዲህ አንድ የአየር ኃይል የሆነ አየር ኃይል ነው ሁሌ። ስለዚህ ይቆጨናል። በተለይ አየር ኃይል ሀገር በመገንባት በጣም ትልቅ ሚና አለው በኢትዮጵያ ውስጥ ከማንኛውም የመከላከያ ሰራዊት በበለጠ እና ያ ተቋም እንደዚሁ ከ91 በኋላ ስም እንዳይኖረው መደረጉ ስለሚቆጨን እና ያ ስም እንዲነሳ ስለምንፈልግ እዚህ ሰሜን አሜሪካ ከኛ ቀደም ያሉ ሲኒየሮቻችን ከመጡ ጀምሮ በማህበር በመደራጀት የተለያየ በጎ ስራዎች ሲሰሩ ነበር። መንግስትን ተቃውሞ ከሀገር የሚወጡ ሰዎችን ባሉበት ቦታ በመርዳት ጥገኝነት ከለላ እንዲያገኙ በማድረግ በጣም ብዙ አክቲቪቲዎች ውስጥ ላለፉት 25 ዓመት ሰርተዋል። በተለይ በዋናነት የዲሲ ማህበር ያን ጊዜ ብቸኛ ማህበር ነበር እና ብዙ ስራ ሰርቷል። የኛው እነተሾመ መቶ አለቃ አስናቀ ያሉበት ማህበር ነበር ድሮ። ብዙ ገፍተውት እዚህ ደርሷል። መጨረሻ ላይ ግን ከዛሬ 5-6 ዓመት በፊት ዓለም አቀፍ ህብረት እንዲሆን ዓለም ላይ ተበትነው ያሉትን ወገኖቻችንን ሰብስበን አንድ የጋራ መሰረት ያለው በኢኮኖሚም በማህበረሰብም የተደራጀ አየር ኃይል ለመመስረት ጥረት አድርገን ነው። ባለፈው 5 ዓመት ብዙ ስራዎች የሰራ ነው እና አሁን የተሳክቶልን ኢትዮጵያ ገብተናል እና ከመጠቀስ ካለባቸው ነገሮች አንዱ ዘንድሮ ኢትዮጵያ ተነሳ ተራመድን አሳትመናል። ይህም አመት ደግሞ ረድቶን የቬትራን አሶሴሽኑ ከነበረበት በተለይ ክበባቸው ከነበረበት ሎኬሽን ወደ አዲሱ ቢልዲንግ ገብተዋል። በዚህም አባሎቻችን በጣም ብዙ ስራ ሰርተዋል። መቶ አለቃ በራ በተለይ ትልቅ ሮል አለው እዚህ ላይ እና ብዙ ስራ ተሰርቷል። እንግዲህ ለኦክቶበር 4 ይህንን በይበልጥ እንዴት እናግዝ፣ የድሮ ፍቅራችን የድሮ አንድነታችንን እንዴት እንመልሰው፣ እንዴትስ ያ ምንም ብትደራረግ በቢራ ጠረጴዛ ላይ ሁሉም ነገር ሶል ሆኖ የሚወጣበት አየር ኃይል ወንድምና እህትነት የነበረበት ትልቅ መስሪያ ቤት እንዴት አድርገን መልሰን ብንበታተንም እንዴት አድርገን ያንን እናምጣው የሚል አላማ ነው ይዘን የመጣ ነው። ለዚህ ነው ሰዎች የምናሰባስበው እና ወደዛ ምክር ሀሳብ ነው የምንሰበስበው በዚህ አይነት ኮንፈረንስ።
እና ሰዎችን በቅርበት ማግኘት ስለማይቻል ቴክኖሎጂው አግዞናል። እንደዚህ እና እያገኘናችሁ ምክረ ሀሳብ ወስደን እነዚህም ደግሞ የተረሱ አየር ኃይሎች እነማን ናቸው? ምን ሰክሰስ አላቸው? ምን ውጤት ነበራቸው? ለሀገራቸው ሲያበረከቱት ነገር ምንድን ነው ብለን ትንሹንም ትልቁንም እንጠይቃለን። ለምግብ ቤቱ ሰራተኛውንም በር ላይ የሚጠብቀንም ስጣት ሰራተኛውንም ሁሉንም እናገኘውን እንጠይቃለን፣ አክሰሰብል እስከሆኑልን ድረስ። ስለዚህ አየር ኃይል የብዙ ሰዎች ውጤት ነው እና ያንን ለማሳየት እንሞክራለን። በዚህ ሂሳብ ነው እናንተም ዛሬ ከኛ ጋር ያላችሁት። እንግዲህ ሪላክስ አድርጉ፣ ታሪካችሁን ተሞክሯችሁን ትነግሩናላችሁ። እንግዲህ አየር ኃይልን በሲኒየሪቲ ነው የሚሄደው። ከሲኒየር ወራንት ኦፊሰር ለማ ለሚንጉሴ ይጀምራለሁ። ራሱን እንዲያስታውቅ ራስን ታስታውቅልናለ። የመቼ ኢንተሪነ፣ የትኛው ዲፓርትመንት ውስጥ ሰራ፣ የስራ ዘመንን ምን ይመስል ነበር፣ የተማርክ፣ እነዚህን ነገሮች በአጭሩ ትገልጽልናለ። ለሚ እንኳን ወደዚህ መድረክ መጣ፣ ድሉ ላንተ ሰጣለሁ። አንሚዩት አድርገው ለማ ራስ ለው ሄዳ እጅግ በጣም ከተደሰትኩባቸው ቀናቶች ውስጥ አንደኛው ይሆናል ብዬ ነው የማስበው። ምክንያቱም የምናፍቃቸው እና ብዙ ትዝታ ካለን ሰዎች በሙያቸውም ይሁን በማንነታቸው የምኮራባቸው እና የእነሱ ማንነት በእኔ ውስጥ አድሮ ጠንካራና ብርታት ያለው የአየር ኃይል ባልደረባ እንደሆን ያደረጉኝ ሰዎች መሃል ውስጥ በመሆኔ እጅግ ያኩራኛል። ወደ ዋናው ነገር ስመጣ እኔ ስሜ ሲኒየር ዋራንት ኦፊሰር ለማ ንጉሴ ይባላለሁ። የተወለድኩት ደብረ ዘይት ነው። ያው ቅድም ባጭሩ እነተሺ የተናገሩት ነገር ነው። የተወለድኩት ደብረ ዘይት ነው። ያው ያደግነው የአየር ኃይል ቤተሰብ ልጆች ነን። ቤተሰቦቻችን አየር ኃይል ባልደረባ በመሆናቸው ከነሱ የአየር ኃይል ፍቅርን ምን ያህል እንደወሰድን እርግጠኛ ሆነን እንናገራለን። አየር ኃይል የገባሁት በ1985 ማለት በአውሮፓ አቆጣጠር ነው። የ85 ቅጥር ኢንተሪ ነኝ። ማዕረጌም ሲኒየር ዋራንት ኦፊሰር ደረጃ ደርሷል። የሰራሁባቸው ቦታዎች እጅግ በርካታ ቦታዎች ናቸው። ስቲል ነው እችን 2 ዓመት ነው ወደ ከስራ የወጣሁት። እስከዚህ 2 ዓመት ውስጥ በርካታ ስራዎችን ሰርቻለሁ። በኃላፊነትም በመስራትም ማለት ነው። በማስተማር የተለያዩ የቤዝ ጣቢያዎች ላይ በመዘዋወር እንዲሁም አልፎ ተርፎ ከብዙ ዓመት ግልጋሎት በኋላ ደጀን አቪዬሽን ኢንዱስትሪ በሚለው ሜቴክ በአቋቋመው የአቪዬሽን የኦፍሮል ሴንተር ውስጥ ብዙውን ጊዜ የሰራው ትዛ ነው። እንደሚታወቀው የኢትዮጵያ አየር ኃይል ከዚህ ቀደም አውሮፕላኖቻቸውን በሙሉ የስራ ጊዜያቸውን በሙሉ ሲያጠናቀቁ ወደ ሶቪየት ህብረት ለጥገና እንደሚልካቸው ይታወቃል። ሆኖም ግን ይህንን አይነት ትልቅ የአገርን ወጪ ሊጠይቅ የሚችልን ሀብትን ከማስቀረት አኳያ ድርጅታችን የደጀን አቪዬሽን ኢንዱስትሪ ሰራተኞችን መልምሎ ወደ ውጭ ሀገር ወደ ራሻ በመላክ እዛ የሚሰጠውን የኦቨሮል ሴንተር ውስጥ ነው የሄድነው፣ ፋብሪካ ነው የሄድነው። አውቶ ኦቨሮል አንድን አውሮፕላን እንዴት ኦቨሮል አድርጎ ወደ ነበረበት ፐርፎርማንስ መመለስ እንደሚያስችል ጥሩ አይነት እውቀትና ጥሩ አይነት ትምህርት ይዘን በመመለስ በእውነት ነው የምንለው በአቪዬሽን በዚህ በደጀን አቪዬሽን ተቋማችን ውስጥ እጅግ በጣም ከፍተኛ የሆነ ስራ ሰርተናል። የተወሰነውን ኦልሞስት ከ50% በላይ ያለውን በሙሉ ኦቨሮል በማድረግ በተለይ እኔ በነበርኩባቸው የስራ ክፍል በኤኤንዲ ማለት የአውሮፕላን የኮሚኒኬሽን ኤንድ ናቪጌሽን ኤንድ ራዳር ዩኒት ውስጥ የሚደረጉትን የዚህ የኢኩፕመንት ኦቨሮል ኢኩፕመንት ከሾፕ ሜንተናንስ ጀምሮ እስከ ፋይናል ቼክ ድረስ የሚደረጉትን የኢንስፔክሽን ስራዎችን በአጠቃላይ በሰራተኝነት በኢንስፔክት በማድረግ በኳሊቲ ኢንስፔክተርነት ሆኖ
በመስራት እጅግ በርካታ ምስራይን ሰዎችን ባለኝ ስራ ልምድ በመመልመልና ሰዎች ወደ ስራ ውስጥ ገብተው ጠንካራ የአቪዬሽን ሰው እንዲሆኑ በማስተማር እንዲሁም በጥገናው ክፍል ውስጥ በመግባት ደግሞ የኦቨርኦል ሴንተሩን ሊፈልጋቸው በሚችለው ደረጃ ድረስ ኢኩዊፕመንቶችን የአቪዬሽን ኢኩዊፕመንቶችን የኮሙኒኬሽን ናቪጌሽን ኤንድ ራዳር ሲስተሞችን ኢኩዊፕመንት ኦቨርኦል በማድረግ እስከ ቅርብ አመት ድረስ እዛ ድረስ ነው የሰራሁት። በተለይ ደግሞ ካለን የስራ ልምድ አንፃር መስሪያ ቤቱ እኛን በኳሊቲ ኢንስፔክተርነት ማለት ሱፐርቫይዝ በማድረግ በአቪዬሽን ኤንድ ነን አቪዬሽን ኢኩዊፕመንቶች ላይ ሁሉ መስሪያ ቤቱን በጥቂት ልምድ ባላቸው ሙያተኞች ጋር አብረን ሆነን እስካሁን ድረስ እናገለግል ቆይተናል። ቢሳይድስ በዚህ አይነት መልኩ ላይ ያለ አንድ እኔ የምናገረው ነገር ምን አለ የአየር ኃይል አባል መሆኔ ምን አስተምሮኛል? በርካታ እውነት ጀግና ሊባሉ የሚያስችሉ ጀግኖች ሊባሉ የሚችሉ በርካታ ሰዎችን እያየሁ ነው ያደኩት። በሙያቸው ካላቸው መደበኛ ሙያቸው በተጨማሪ አየር ኃይል ካስተማረን ነገር ጥንካሬን አየር ኃይልን ሁሌ የማየው ልክ እንደ ራሴ ቤት ሰዎች በቀላሉ ሊናገሩለት የማይችሉት መስሪያ ቤት መሆኑን ያስተማረኝ በመሆኑ ከስራዬ አንፃር እኔ ጥንካሬ ሰጥቶኝ እዚህ ደረጃ እንድደርስ ያደረገኝ መስሪያ ቤቴ በመሆኑ ከመስሪያ ቤት ስራዬ ውጪ በግል በኢትዮጵያ እግር ኳስ ፌዴሬሽን ውስጥ የሚሰጡትን የዳኝነትን ስልጠና በመውሰድ አንደኛ ደረጃ እስከ ከመምሪያ አንደኛ ደረጃ መምሪያ ሁለተኛ የሚባል አለ ፌደራል ዳኛ በሚል እንደገና የቶፕ ኦፍ ዘ ማውንቴን ማለት የዚህ ካሪየር ትልቁ ሙያ የመድረስ አቅማችን የቱ ጋር ነው ተብሎ የሰው አንድ ዳኛ ሆኖ ሲጀምር የሚያስበውም የሚያልመው ኢንተርናሽናል ዳኛ መድረስ ማለት ነው፣ የፊፋ ዳኛ መሆን ማለት ነው። በአሁን ሰዓት በጥቂት አመታት ውስጥ ራሴን ከዚህ መደበኛ ስራዬ ጋር ጎን ለጎን በማስኬድ ኢትዮጵያ ሀገራችን ያሏት በፊፋ በአለም አቀፍ እግር ኳስ ፌዴሬሽን የፊፋ ወንድ ዳኞች በቁጥር 7 ነን። ከ7ቱ አንደኛው ነኝ። አሁን ይሄንን በማገልገል ለኦልሞስት ለ8 አመት በሊስት ውስጥ ያለሁት የፊፋ ሊስት ውስጥ ያለሁት አሁን ከረንትሊ ሀገራችን ካላት 7 የወንድ ዳኞች ኢንተርናሽናል ዋና ዳኞች ውስጥ አንደኛው ነኝ ማለት ነው። ስለዚህ የሚጠበቅብኝን የአገራዊ ግዴታ በአፍሪካ ኮንፌዴሬሽን ዋንጫ በአፍሪካ ሻምፒዮንስ ሊግ የሚደረጉትን በርካታ ውድድሮችን በአፍሪካ ሀገራት በመዛወር መርቻለሁ ከጓደኞቼ ጋር ማለት ሆኝ ነው። ስለዚህ ይህን ጥንካሬ ላገኝ የቻልኩት እውነተኛ የአየር ኃይል ስሜቱ በአየር ኃይል ውስጥ የነበረኝ ጥንካሬ ያየኋቸው የጠንካራ ሰዎች ተምሳሌት የበዛበት ክፍል በመሆኑ እኔ በዚህ ሁኔታ ውስጥ ነው ያለሁትና በአሁን ሰዓትም እጅግ በጣም ደስተኛ ነኝ። በዚህ አይነት መልኩ ነው ባጭሩ እኔነት የምገልጸው። በትምህርት ደረጃዬ ያው እንደምታውቀው በአየር ኃይል ቴክኒክ ኮሌጅ ውስጥ ስንማር የሚሰጠንን የዲፕሎማ በኤሌክትሮኒክስ በዲፕሎማ ነበር የተመረቀው። ከዛ አልፎ ደግሞ በደጀን አቪዬሽን ኢንጂነሪንግ ኮምፕሌክስ ውስጥ በመሰራበት ሰዓት የተሰጠንን የትምህርት እድል በመጠቀም እስከ 5ኛ አመት የኢንጂነሪንግ የኮሙኒኬሽን ኢንጂነሪንግ ተምር ያለው ማለት ነው። ይሄ ነው ያለው ክረንት የኔ ስታተስ። እሺ ሲኒየር ኦፊሰር ዋራንት ኦፊሰር ለማን ሁሴን፣ እሺ በጣም እናመሰግናለን። ድንቅ ባክግራውንድ ነው የሰጠን ስለራስን። እንግዲህ እንመለስበታለን፣ አንዳንዱ ላይ ጫን ብለን እንጠያየቃለን። አየር ኃይል ቤተሰብ እስከ ደጀን አቪዬሽን እስከ ዓለም አቀፍ ወለድ የፊፋ ዳኞች የሀገራችን ጥቂት ካሏት ዳኞች መሀል ብርቅዬ አንዱ መሆንም ለአየር ኃይል ኩራት ነው ለሚሰሙት ሁሉ። ስለዚህ በጣም እንኮራብ ነው። እንመለሳለን። ወንድሜ ላስተዋውቅና ወደ ጁዌክማን ያሬድ አበበ ልምጣ። ኤሪ ሰቨን ኢንተሪ ነኝ ብለሃል ቦይ፣ ዛሬ ገና ነው ጁኒየሮችን ያገኘሁት በጣም በሚገርም ሁኔታ እና ኤኒዌይ እስቲ አንተም ያሬድ ራስን አስተዋውቅ። መቼ ገባ? የትኛው ዲፓርትመንት ነበር? ምን ያህል ጊዜ አየር ኃይልን አገልግልሃል? አንተ ድሉ እንሰጣለሁ።
እሺ በጣም አመሰግናለሁ። ይስማል ይስማቸዋል ይስማላ ይስማል አው እኔ እንግዲህ በጣም ጁኒየር ነኝ ከእናንተ ጋር እንኳን እዚህ ቁጭ ብዬ በማውራቴ አይ ፊል ሪሊ ፕራውድ ምክንያቱም ትንሽ ጊዜ ነው ያገለገልኩት ግን የትንሽ ጊዜ አገልግሎቱ ራሱ እስካሁን በውስጤ ስላለ እንዳገለገልኩ ነገር ነው የምቆጥረው የተለያየ ቦታ ነው የሰራሁት ግን ስቲል ጓደኞቼም ኤርፎርስ ናቸው ያገለገልኩ ነው የመሰለኝ ጡረታ ሲወጡ ራሱ አብሬ ወጣሁ ነው የመሰለኝ ግን ለማንኛውም እኔ 14487 ያሬድ አበበ ነው የምባለው በ18 ዓመቴ ነው ከአዲስ አበባ አየር ኃይል ውስጥ የገባሁት በማኔጅመንት ትምህርት ውስጥ ነው የገባሁት እና እዛ ውስጥ በመገባበት ጊዜ የመጀመሪያው የሚሊተሪ ትሬኒንጉ ትንሽ በጣም ከብዶ ነበር ልጅነቱ ምንም ስላለ ትንሽ አስቸጋሪ ነበርኩኝ በጣም 14487 ከጥፋቱ የማይማረው በሚል ነው የሚያቁኝ የኔ ጓደኞች በሙሉ ያቁኛል እንደውም ላፊ 85 ምንም አንዳንድ ጠንቅ ስለማመጣባቸው በጥፋት በመላም በጣም ነው የሚያቁኝ እና በትምህርት ግን ወደ ኋላ አልልም ነበር እና በማኔጅመንት ስኩል ውስጥ ገብቼ በጥሩ ሁኔታ ጨርሼ በሄድኳርተር ፋይናንስ ውስጥ እዛ ሰርቻለሁ ሄድኳርተር ፋይናንስ ውስጥ ከኮሎኔል መቼሳ ገመቹ በሚመሩት የበጀት እና ሂሳብ መምሪያ ውስጥ ጥሩ ፕሮፌሽናል ከሆኑ ሰዎች ጋር ሰርቼ ልክ ኢህአዲግ ግንቦት ሲገባ ስራ ቀጥሉ ተብለን እኔ ግን መቀጠል አልፈለኩም never look back ብዬ ነው ተመልሼ ሄድኩት መመለስ አልቻልኩም ሌሎቹ ገብተው ሰርቷል ከኔ ጋር የነበሩ በሙሉ ፋይናንስ ውስጥ የነበሩ እስከመጨረሻው እንደሰሩ አቃለሁ ከዛ እንደወጣው ያለ ስራ ነው የወጣው ዝም ብዬ ሪስክ ነው ወሰድኩት ከባድ ሪስክ ነው ግን ለክሊ ትምርት የመማር ፍላጎት ስለነበረኝ አዲስ አበባ ዩኒቨርሲቲ ገባሁኝ እዛ ገብቼ እየተማርኩኝ የሆነም ስራ አገኘው አስተማሪ ሆኜ አገልግዬ ነበር በአዲስ አበባ ዩኒቨርሲቲ በጂኦግራፊ ተመረኩኝ በጂኦግራፊ ከተመረኩ በኋላ ሌላ ፕሮፌሽናል ስራ አገኘሁኝ ማፒንግ ኤጀንሲ ውስጥ ገብቼ ዲጂታል ኦርቶፎቶ ሴክሽን ይባላል ጂኦ ኢንፎርሜሽን እዛ ላይ በኤክስፐርትነት እያገለገልኩ ያለ ያው ትንሽ የዛ የሚሊተሪውን ባህሪ ያለቀቀኝም ነበር አንዳንድ ተጽኖ ምናምን በሚኖርበት ጊዜ እንቢ ነበር ምለው ስትሬት ፎርዋርድ አሁን ከ50 አመት በኋላ ነው ዲፕሎማት የሆንኩት እንጂ ድሮ በፍጹም እንቢ ነው እንቢ ያልኩ ብዙ ኦፖርቹኒቲዎች የሚሰርግ ያለው ኤኒዌይስ ከዛም በነበረው ሁኔታ ብዙም ስላልተስማማው ወጥቼ ኢሲኤ የመግባት ቻንስ አገኘሁ በአጋጣሚ ኢሲኤ ስገባ እዛ ያገኘሁት ስኪል GIS ጂኦ ኢንፎርሜሽን ስኪል ረዳኝና ኢሲኤ ውስጥ ገባሁ ከኢሲኤ እንግዲህ አንድ 4 አመት ካገለገልኩ በኋላ ኢንተርናሽናል ፖስት አግኝቼ ወደ ዳርፉር አገልግያለሁ ዳርፉር ውስጥ የመረጃ ትንተና ክፍል ውስጥ ነበር የምሰራው በጣም ጥሩ ኤክስፒሪየንስ ጥሩ የውጭ ኤክስፒሪየንስ ያገኘሁበት ነው ከዛም ትምርቴን መቀጠል ስላለብኝ በማስተርስ ካታሎኒያ ዩኒቨርሲቲ ኮንፍሊክቶሎጂ ኤንድ ኮንፍሊክት ማኔጅመንት ማስተርሴን ጨረስኩኝ ከዛም ወደ እስራኤል የመጀመሪያው የዩናይትድ ኔሽን ሚሽን ነው በጣም አይ ስቲል ፕራውድ 1948 የተቋቋመው ኡንሶ የሚባለው ሚሽን ውስጥ እዛም በመረጃ ትንተና ክፍል ውስጥ አገልግያለሁ እዛ በነበርኩበት ጊዜ ብዙ በርካታ ሚሽኖች ወደ ሲሪያም ወደ ኢጂፕት 5 ኦፊሶች አሉ እዛም አካባቢ የመስራት እድል ገጥሞኛል አጠራጠር ያለ ጊዜ ከዛ በስተመጨረሻ ላይ እንደገና ወደ ሳውዝ ሱዳን ጁባ ባለኝ ስታተስ ባለኝ ሳልቀየር ሳውዝ ሱዳን ውስጥ አሁን ኦፕሬሽን ክፍል ውስጥ እየሰራሁ ነው ያለሁት ግን በጣም የሚገርመው ነገር ይሄ ሁሉ በየቦታው በሰራም አንድ አመት ነው እዛ ሄድ ኳርተር ፋይናንስ ውስጥ የሰራሁት ሁለት አመት ደግሞ ትምርቶ አለ 33 አመት ነው እንግዲህ 87 ኢንተሪ 33 አመት ነው በጣም የሚገርመኝ ነገር ጓደኞቼ አሁን አብረን ምንገናኘው ጓደኞቼ ያየር ኃይል የገዛ ጓደኛ አብረውኝ የተቀጠሩ ማስተር ሉቃስ ዘገየ ዩፋር ጌታቸው ይታያል አጥናፉ ስቲል አሁን ከዚህ በረፍቴጄ መጀመሪያ ደውዬ የማገኛቸው እነሱ ነውና ጡረታ ወጣን ሲሉ ራሱ እኔ ራሴ ወጣሁ ነው የሚመስለኝ አብሬ ብዙ ነገሮች አሉን በጋራ ይገርመኛል እንዴት ሰው 33 አመት አገልግሎ 3 አመት ብቻ አንድ ኢንስቲትዩሽን ውስጥ ቆይቶ 30 አመት ሌላ ቦታ ጋር ቆይቶ እንዴት እዛው አለው ብዬ ራሴን እየጠየቅኩ ነበርና ከደሬ ጋር በጣም ኮንታክት አለ ሁሌ ስለ ኤርፎርስ ነው የማወራው ሁሌ ኤርፎርስ ይባል ጆሮዬ ይቆማል እና በጣም ነው ደስ ያለኝ እዚ ፎረም ውስጥ በመግባቴና
በአቅሜ ባለን እድሜ ካሪር ሜ ደግሞ ኮንትሪቢዩት አድርገን ለሀገራችንን መጥቀም ከቻለን በጣም ደስተኛ ነኝ ብዬ ነው ጆይን ያደረኩት እንጂ ከእናንተ ጋር ከአገልግሎታችሁ ጋር በምንም የሚገናኝ ኤክስፒሪየንስ የለኝም። ይሄ ነው ታይ። እሺ ኤክማን ያሬድ ኮራብል ግዴል ምንም ኤክስፒሪየንስ ያለው ታይ እንዳትቀ በቁጥር መቅደሜ እንኳን ኮኔ እኮ ያቺን የክበቧን እንኳን ስራ ያስገባሁት ትንሽ ታፎካክር። እውነት ነው እንዳ እኔም በትምህርት ቤት ዘመን ጨርሼ ያው ደረጀ ያቃል አይ ቲንክ የሆነ ማግኔት አለው ያ ግቢና በተለይ የሲቪል ዩኒፎርማችንን አውልቀን ጥለን እዛ ግቢ በዛ አረንጓዴ ልብስ አሽተውን ምን ባለው ስም ነበር ግሪን ዶንኪስ መጥቶ ይባላልና ያ በጣም ግጥሜበት ስመረቅ ያ ከዛ ወደ ዳልቻ አያ ተወናለ ያ አያ ባህሪ የመስራት የማገልገል ባህሪ ወምጤሎ እና በሱ ሁላችንንም አንድ ያደርጉን ይመስለኛል። እኔም ጓደኞቼ አብሮ አደጎቼ ምናምን የት እንዳለው አቁም አየራይሎች ከመጡ እነሱ አይደራደሩ በዛ ጌም ውስጥ አብረን ያደግነው ዛሬም ከኔ ፊት ይቆማሉ ብዬ ማስባቸው ወንድም የሆኑኝ ወንድሞቼ የማይደራደሯቸው ጓደኞቼ አየራይል ታደሰ ረጋሳ ደምሰው ደገፉ እነዚህ ለላይፍ ጓደኞቼ ይሆናሉ እና ደረጀ መቼም ይወላችንም ታላቅ ወንድማችን ነው ታናሽ ብዙ ነገር የሚያደርግ እውነትህን ነው። አንድ አመት አይደለም አንድ ወር እዛ ግቢ ከቆየ በኋላ ማትረሳው ብዙ ትዝታ አለ እንመለስበታለን እንግዲህ ከስያል ደረጀ ወደ አንተ መጣለሁ እስቲ አንተም ብዙዎች ያቋል በርግጥ ግን መታወቅ እንደው በደረጀነት ብቻ ሳይሆን እስቲ አየራል በስራ ዘመንህም የዲፓርትመንት ሰራ መቼ ተቀጠርክ የሚለውን እንደው ትንሽ ብትናገርና ላንተም እስቲ ማስተር ወይም ታይትል እኔ አሁን ደረጀ ስለምል ይሄን ታይትል ሁሉ ተረስቶኛል እና የደከምክበት ማረግ ነው እሱ ጀምረ እስቲ ንገረን። እሺ አው ቴንክ ዩ ታይ በጣም ሰግራለሁ ዛሬ ይሄን እድል ስላገኘው ለስ ብሎኛል። በተለይ ደግሞ በጣም ለመግለጽ በጣም ስሜት ውስጥ ይከተኛል። አሁን ከሲኒየር ራንክ ፕሮፌሰር ለሚ ንጉሴ ጋር ከትምህርት ቤት ጀምሮ አብረን ነበር አየራይል አብረን የገባ ነው የሱ ታሪክ ኦልሞስት የኔ ታሪክ ነው እንግዲህ እስከተለያየንበት ድረስ ትምህርትም አንድ ላይ ነው የተማርነው አንድ አይነት ትምህርት ነው ውጭ ሀገርም አብረን የሄድ ነው አንድ ቤት በብዙ መልኩ በቃ ምን ሲያገባም ይዘው ነበር ከጎን አይጠፋም። እኔ ለሚን ሲያገኙ ደረጀ ይታል ይሉታል እኔንም ሲያገኙ ለሚ ይታል እንደዚህ ይሉኛል። ማን ለያይ ልጆች ነበርን በተለይ ተመደብነው መጀመሪያ ድሬዳዋ ነበር እና ታሪኬ እሱ ነው። አየራይል እንደሱ ነው የገባሁት በ85 ነው የተቀጠርኩት እሱ እንዳለው ያልሰራንበት ጣቢያ የለም እድለኛ ሆኜ እኔም እሱም እድለኞች ነን ከብዙ ሰዎች ጋር የመስራት አጋጣሚ አግኝተናል እና እንግዲህ እኔ ውጭ ሀገር እስከወጣ ድረስ ስራ ላይ ነበርኩኝ እስከመጨረሻው በማረጌ ማስተር ደረጃን የወጣሁት አክሰለሬት አድርገን ነው። እንግዲህ ጦርነቱ እንዳበቃ ወደ ስፖርት ቤትም በመግባት የአየራይል የእግር ኳስ የቡድን መሪ ሆኜ እያገለገልኩ ነው ይሄን እድል አግኝቼ ወደዚህ መጣሁት። በዚህ አጋጣሚ ያው የአየራይልን ሰው እዛም አካባቢ ስለተወለድኩኝ ሲኒየሮችን የማወቅ ከዛም አልፎ አብዛኛው የቀደም ለሚ እንደገለጸው አየራይል በተቋቋመ ትምህርት ቤት ነው የተማርነው የብዙዎች ጓደኞቻችንና ክላስሜቶቻችን አባቶች አየራይሎች አየሮለዶች የከተማው ደና ሰዎች ስለሆኑ የመታወቅ እድል ነበረን እና እንደገና በየጣቢያው ስሰራ ብዙ ሰው ታቃለ ያው ይሄ ግሎባል ኔትወርክ ያው እኛ እንደ ማህበርም ባንጠራ እኔ እንደው ግሎባል ነኝ ለማለት ይችላል። እንግዲህ ያሬድ ሁለት አመት የሚያንሰን ነው ግን ቢሆንም በጣም እንተዋወቃለን ቀደም ስለአየራይል ሁሉ ሰው ይገልጸዋል። እኔ ደግሜ ለመግለጽ ጊዜ ከምኖስ ይሄ ነው በቃ ግሎባል ማለትና ብዙ አየራይል ውስጥ በፍቅር በአንድነት በመማማር በመከባበር
የሚያሳለፍ ነው እና የኔ ታሪክ የለማ ታሪክ ነው እንግዲህ እሷን ሲነር ወራን ፎክሲየር ሆኗል የመጀመሪያዎቹን ከኢንተሪም ማስተሮች እና ከዛ በኋላ እሱ እዚህ ደረጃ ደርሷል ማደንቃቸው እነኚህ ሁለቱን ሰዎች በተለይ እንግዲህ ከለሚ ቢጀምር ለሚ ፍጹም ለስራው ቤስት የነበረ ነበረ ባገኘው ሰክሰስ ዳሪም በህዝብ ፊት እንኳን ደስ ያለ በጣም ታኮራናለ በተለይ በስራህም አቃለው በሁሉ ነገር አቃለው ዲሲፕሊንህን ከዛ አልፎ በተለይ እኔ እንደ ጓደኛ እንደ አየራይ በዚህ በኢንተርናሽናል ደረጃ ከራሱ አልፎ አየራይ ከፍሪን አልፎ ኢንተርናሽናል ዳኛ በዚህ እድሜው ጠንካራ ከወጣቶች ጋር ታግሎ እኛ ያስጠራ ያለ ልጅ ነው እና እኔ በዚህ ሰክሰሱ በጣም ሁሌም እኮራበት ነው እና አሁንም አድናቂው ነኝ በዚህ አጋጣሚ ስለ አየር ኃይል ስፖርት ቢያወራ ደስ ይለኛል እግር ኳስ አብረን ድሬዳዋ የተወደደው ነው በእግር ኳስም ጭምር ነበር እናሱ ከዛን ጊዜ ጀምሮ በጥረቱ ሊደርሷል አየር ኃይል ውስጥ አለቆች ክፍሎች ስለ ስፖርት የሚሰጡትና ብዙ ኢንተርናሽናል ዳኞች እንደሱ ይወጡበትም አለ ይሄንን ታሪክ ራሱ ቢያካፍለን እንደማን ናቸው ያሉት በህይወት ያሉት የሌሉትን እኔናሱ ይሄንን ዳኝነት ሲጀምር እኔም ይሄን ነገር ቅስቀሳ ካረጉት ውስጥ ነበርኩኝ ኮርሱ ሊሰጥ ሲል እኔ ቲድዋይ ሄድኩኝ እነሱ ኮርሱን ቀጠሉ እና አየራይስ ከሙያው እንጂ ለስፖርት የሚሰጠው ትኩረት እሱም ቢያብራራልንና እነኛን ሰዎች ቢጠራልን በኢንተርናሽናል ያሉት ቢወደሱ ደስ ይለኛል ለለሚ ይሄ ነው ማለት ያሬድ እንደተናገረው ነው ያሬድ አመጸኛ ነበር ያው ጁኒየር ስቶኑ ለታላቅና ታናሽ ሆነን ነው የምናልፈው ታየም ታቋለ ያሬድ አመጸኛ ልጅ ነው የአዲስ አበባ ልጅ ነው አራዳ ነው አትጨብጠው ትምህርት ላይ ደግሞ ሌላ ነገር ላይ ስታየው ኦኬ ነው ወደ ላይ ወደ ታች ነው ሁላችንንም እንዲቀርበን ነው ዛሬ ለዚህ ሰክሰስ በቅቷል ግን እንዳለው ከላይ ተናናቀ ሁሌ እናወራለን በአየር ኃይል ጉዳይ በሚረዳ ነገር ላይ ሁሌ አለው ነው የሚለኝ ስለዚህ ያ ጋጣሚ ይሄ ጊዜ ደረሰና ዛሬ ለመረዳዳት ደርሰናል እሱም በጥሩ መልኩ ሁሉ ነገር ገልጾታል እሱም ወደፊት ምን እንደሚሆን ጓደኞቹ በተለይ እነኚህ ኤክሌት ወደ መጨረሻ ያሉት ብዙዎቹ ሰክሰስፉል ሆኑና ኢነርጂ ያላቸው ናቸው ያለ ስራም የተቀመጡ ጓደኞች አሉ መስራት እየቻሉ ያልተቀመጡ አሉና እንዴት ነው ይሄን ነገር እናደርገው የሚለውንም በሰፊው እንግዲህ ኔክስት እናያለን ከሞላ ጎደል የኔ ያ ብዙ ጊዜ ሚዲያ ላይ ስላለው ዜኛ ገጽ ላይ ብዙ ሰው ያቀኛል ይሄን ያለው ለማለት ነው ጥያቄ ካለ መልሳለሁ አም ሃፒ ጋይስ እሺ ደሬ በጣም አመሰግናለሁ ትንሽ ግን የስራ ክፍልህንና ማረግን እንደው ጫራ አርገውታል ኦኬ ይቀርታ ለሚ ጋር አንድነን ስላልኩኝ ለሚ ለማለት ነው እኔ እንግዲህ ተመረጥኩት እንደ ለሚ በኤርቦን ኮሙኒኬሽን ነው ናቭ ኤንድ ኮም ኤንድ ራዳር ነው ውጭ ሀገርም የተማርነው እንደገና በዛው ሙያ ነው የተመደብንበት አውሮፕላን ያኔ ቪጋስ ውስጥ ኤምኤል የሚባል ኢንተርሴፕተር በሶስተኛ አየር ምድብ ነበረ ከዛም በኋላ እዛው እያለን እድለኞች ነበርን ወዲያው ነው ሌቭል 5 ተምረን አዋርድ የሆን ነው ከዛም በኋላ ወደ ማዕረጋችን ትመጣ በሌቭላችን ነበር አክሰለሬት ያደረግ ነው በአገልግሎታችንም በአየር ቆይታዬ ያልሰራሁበት ጣቢያና ያልሰራሁበት አውሮፕላን የለም ኦልሞስት ሁሉም አገሪቱ ያላትን አውሮፕላን ላይ አሁን መጨረሻ ከታጠቁ 27 እና 25 በስተቀር አብዛኞቹን በደንብ ሰርቼባቸዋለሁ ከተራ ነገር ተነስቼ እስከ ሱፐርቫይዘር እና አጋጣሚ እስከ የሾፕ ኃላፊነት ድረስ ደርሼ ነበረ እንግዲህ ይሄ ነው ተሞክሮዬ ኦኬ ታንኪዩ ደራ በቃችን ሰው እንዲናገር ፈልጌ ነው ሰው እንዲሰማ ፈልጌ ነው ታንኪዩ እንግዲህ መጣለው አንዳንድ ጥያቄዎች ጥሩ ነው ለእንግዲህ ደሬሶ ያስቀድማል ያው እናንተንም በጥሩ ሁኔታ ገልጻችኋል እናመሰግናለን ወደ ዋራንት ኦፊሰር ለማልመለስና የስፖርቱ ሰክሰስ እንዳለ ሆኖ ወደ እሱን ወደ በኋላ ላይ ልምጣበት ግን እንደው አንድ ነገር አነሳ ስለ ደጀን አቪዬሽን እና አይ ቲንክ ካንተ በላይ ሌላ ሰው መጠየቅ የሚከብድ ይመስለኛል እና ስንሰማ ድሮ ተማሪዎችን ብንሆን ስንሰማ ደጀን አቪዬሽን እንግዲህ የአየር ኃይል ሀሳብ የቀድሞዎቹ
እርግጠኛ አይደለሁም ቁጥሩን ግን እስከ መንግስት ለውጥ ድረስ ቢያንስ ለ6 ለ7 አመት የተገነባ ቦታ እንደነበረ እናቃለን ይባል ነበር አንድ ነጋፋት ናምን አንቦም ያለው በፊት የተገነቡ ናቸው እና ብዙ ጊዜ ሰዎች ሲሰሙ በኢህአዴግ ዘመን እነዚህ ነገሮች የተገነቡ አሁን የተፈጠሩ ይመስላሉ እና እስቲ ዴጀነሬሽን በርግጥ መንግስት ለውጥ ጊዜ ባልቅም በዚህኛው ዘመን ከስክራች ጀምሮ ነው አዲስ የሰሩት ወይስ ያው የድሮ ነው ለታሰበው አላማ የዋለው አንድ እሱ ላይ በደም ካፒታላይዝ ብታደርግና እንደታሰበው ያው ኦቨሮል ለማድረግ ነበርና ምን ያህል ሰክሰስ ነበረው አሁን ከማቴክ ጋር ተገናኝቶ አሁን ሌሎች በሲቪሊያንስ ተቋማት የደረሱ አይነት ብክነቶች እዛ ነበሩ ለምሳሌ የሱካር ፋብሪካ መብራት ኃይል አካባቢ ያለው ነገር እዛ ምፕላይ አድርጓል ወይስ ሪሊዝ አካባቢ የነበረው ነገር በጣም ጥሩ ሰክሰስ ነበረው እዚች ላይ ስትንሽ ስለ ዴጀነሬሽን እንደው ጥያቄ ፕሮፐርም ባይሆን አንተ ስለ ዴጀነሬሽን ልታቀው ትንሽ ነገር እስቲ ብሪፍ አድርግ አመሰግናለሁ ከሪት ታዬ ይሄንን እንግዲህ ተወርቶ የማያልቅለትን የማያ ዝርዝርን በዚህ አጭር ጊዜ ውስጥ ዝርዞ መግለጽ ባይቻልም ከነበረው ልምድ ከነበረን የሲኒሪቲ በግቢ ውስጥ የነበረን የሲኒሪቲ ደረጃ ነባር ሰራተኞች ነን ሲኒየር ሲኒየር እንትኖች ነን ሲኒየር ሰራተኞች ነን ለመስሪያ ቤቱ ተጀምሮም እስከ ቅርብ ጊዜም አመታችን ሁለት አመት ማለት ነው ከተከፈተበት ጀምሮ እስከ አሁን እስካለፍንበት ሁለት አመት ድረስ እንግዲህ በመስሪያ ቤት ውስጥ ነበርኩኝ ብዙ ታሪኮች አሉ በርግጥም ስለ ዴጀነሬሽን ኢንዱስትሪ ተቋቋመት ሜቴክ ብሎ ካቋቋማቸው በፕሮጀክት ከፕሮጀክት ጀምሮ እስከ ኢንጂነሪንግ ኮምፕሌክስ ድረስ ያለውን ስራ በእንዲዚ ባጭር ጊዜ ውስጥ ለመግለጽ እንዲከብዳል ነገር ግን እንዴት ነበረ የስራችን ሁኔታ በምንስ አይነት መልኩ ስንሰራ ነበረ የስራውስ ደረጃ ምን ደረጃ ነው ከተማር ነው ሄደን ውጭ ሀገር ሄደን ተምረን የኦቨርኦል አቅማችንን ከማዳበር አቋያ የመስራት አቅማችን በእኛ መስሪያ ቤት ውስጥ ምን ያህል ነበረ ለማለት የተለያየ ደረጃ አለው የተለያየ ደረጃ ነው ማስቀምጥለት ምክንያቱም ሲጀመር የነበሩ እስከ ተወሰነ አመታት ድረስ የነበሩት የስራ ጥንካሬያችን የስራ ጥራታችን እንደገናም ደግሞ ያለው የሰራተኛው ማለት ላንድ ፋብሪካ ላንድ ስራ መቼም የተማረው ኃይል ያስፈልጋል በዛ ሙያ ላይ የሰለጠነው የሰው ኃይል ሊኖር ይገባል እንደገና ደግሞ የመስራት ፍላጎቱም የግድ የዛን ያህል ሊሆን ይገባል የሚል እምነት አለኝና እስከው ተወሰኑ አመታት ድረስ በዛ መስሪያ ቤት ውስጥ የነበረው የዚ ኦቨርኦል አቅማችን እጅግ በጣም ጥሩ ነበር እጅግ በጣም ጥሩ ነበር ሲጀመር በሄሊኮፕተሮች ነው በፋይተርና በትራንስፖርት ሄሊኮፕተሮች ነው እኛ ስልጠና የወሰድነው በነሱ ነው ማለትም ወደ ውጪ ወደ ሶቪየት ህብረት ሄደን ሌሎች የጀት አውሮፕላኖች ላይ ያሉትን የኦቨርኦል አቅማችንን ከማዳበራችን በፊት እኛ ሄደን የሰለጠነው ማለት በሃንጋሪያንስ ዳኒቪያን ኤርክራፍት ካምፓኒ እና ኤሮስታር ካምፓኒ እነዚህ ሁለቱ በቅንጅት በየተለያየ ተርም እየመጡ ከፍተኛ ስልጠና ሰጥተውናል የኤሮስታር ካምፓኒው አዋርድድ ሆነናል ስልጠናውን በመውሰድ እንደገና ደግሞ የዳኒቪያን ኤርክራፍት ካምፓኒ የሃንጋሪው ዳኒቪያን ኤርክራፍት ካምፓኒም በአግባቡ ስልጠና ሰጥቶን ፈትነውን አዋርድድ አድርገውናል በዚህ ይሄንን የነሱን አቅምም በመውሰድ ማለት ነው ከነሱ ጋር በመስራትም አቅም በመፍጠር በዛ ዘመን እስከ ተወሰነ አመታት ድረስ እጅግ በርካታ በመያቸው አንቱ የተባሉ ሙያተኞች የተፈጠሩበትና በስራቸውም ጠንካራ ሆነው የሚሰራውም የስራው ጥይት እጅግ በጣም አመርቂ ሆኖ አየር ኃይላችን በሚፈልገው ደረጃ አውሮፕላኖቻቸውን ኦቨርኦል እንዲሆን ከስተመራችን ያው አየር ኃይል ነው አየር ኃይል የበረራ ሰዓታቸውን ሲጨርሱ ነበር ወደኛም ያመጣው ድሮ ወደ ራሻ ሲላኩ የነበሩትን ነው ቀደም እንደተናገርኩት እና ይሄንን ሄሊኮፕተሮች የተዋጊና የትራንስፖርት ሄሊኮፕተሮችን በአግባቡ በስርዓቱ
ቱ ስክራች ከዜሮ ማለት ነው ከዜሮ በእውነት እጅግ በጣም በሚገርም መልኩ ጥሩ ቀተም ይዘነበታል ብለን እንምለው ከስክራች እንዴት አንድ አውሮፕላን ተበትኖ ባዶን ቀፎን ቀርቶ ኦቨርኦል ሊደረጉ የሚገባቸውን ደግሞ ኦቨርኦል ተደርጎ ከኢንጂን በስተቀር ማለት ነው ከኢንጂን በስተቀር ኢንጂንም በተወሰነ ደረጃ ይደረጋልኛ ጋር ነገር ግን ሌሎች በሙሉ እነዚህ የአንድን አውሮፕላን መርጃ ሊሆኑ የሚችሉ የኮሙኒኬሽን ናቪጌሽን የራዳር ኢንስትሩመንት የአቪኒክ ሲስተምን የሲት ሲስተም ምንድነው ኤቭሪ አውሮፕላን ውስጥ ያሉትን በሙሉ ኢኩዊፕመንቶችን በሙሉ ኦቨርኦል ከማድረግ አቋያ እጅግ በጣም ድንቅ የሆነ ስራ ተሰርቷል እጅግ ድንቅ የሆነ ስራ ከዛም ነው ይሄ የዳኒቪያንና በ ኤሮስታር ካምፓኒ ያዝነውን አቅም ይዘን ነው እንደገና ወደ ዴፖ ሄድ ነው ዴፖ ማለት የተቋቋመው ይሄ በሜቲክ የተቋቋመው የዲጀነሬሽን ኢንጂነሪንግ ኮምፕሌክስ ውስጥ እንዳለ ሄደን እዛ የፋይተር ኤርክራፍቶችን የትራንስፖርት ኤርክራፍቶችን እንደና አንቶኖቭ ሚግ 23 L39 አነስተኛ አውሮፕላኖችን እነዚህን ኦቨሮን ለማድረግ ተጨማሪ ስልጠና እንደገና ወደ ራሻ ሄደን በራሻው ካምፓኒ እንደገና በእነዚህ በፋይተር ኤርክራፍቶች ላይ ቀደም ደራውን ሊገልጸው እንዳሰበው ከፍተኛ የሆነ እውቀት ይዘን ተመልሰን መጥተን ከነበረን እውቀት የሄሊኮፕተሮች የፋይተርና የትራንስፖርት ኤርክራፍቶች ካለን እውቀት ተጨማሪ ደግሞ ፋይተር ኤርክራፍቶች ላይ በL39 ማስልጠኛ አውሮፕላን ላይ እንደገና በሚግ 23 ማስልጠኛ አውሮፕላንና ተዋጊ አውሮፕላን ላይ ከፍተኛ የሆነ የኦቨርኦል አቅም ይዘን መጥተን እስከተወሰነ አመት ድረስ ጥሩ ስራ ሲሰራ ነበር። ሆኖም ግን የነበረው ሁኔታ በተለያየ አይነት ምክንያት እየቀዘቀዘ መጣ። በተለያየ ምክንያት it must be present አሁን አንድን ነገር ለኦቨርኦል ለማድረግ መሰረታዊ የሆኑ ነገሮች ሊሟሉ ይገባል። መሰረታዊ የሆኑ ነገሮች ምንድናቸው? ኦቨርኦል ለማድረግ አንድ የሰው ኃይል አቅም ያስፈልጋል። ሁለት የሰለጠነ ማለት ነው። ሁለት ደግሞ በበቂ መልኩ ስፔር ፓርት ሊኖር ይገባል። ስፔር ፓርት ሶስት የመስራት አቅም ሰዎች ለስራው የመስራት አቅምን ሊፈጥሩ ይገባል። አራት ሲቹዌሽኑ ማለት ነው። ሲቹዌሽኑ ይሄ የነበረው ሲቹዌሽን ሊያሰራህ የሚችልና የማይችል ነው። ብዙን አሁን ቀደም እንዳልኩት ቀድመን ስንሰራ የነበረናቸው አይነት ሁኔታ አልነበረም። ከተወሰነ አመት ወደዚህ ደግሞ የመጡት ምንድነው? ሰዎች ይወጡ ነበር። ሰዎች በተለያየ አይነት መልኩ አቅም ይዘዋል ተብሎ የሚባሉ ሰራተኞች በቀላሉ ሲለቀቁ ታያለ። እጅግ በጣም ለነባሩ እንደኛ አይነት ነባር ሰራተኞች በጣም ያማል። በቀላሉ የነበረው ወደ ግል ሁኔታ መምጣት ባልፈልግም የደረሰብን በርካታ ነገሮች ቢኖርም ያንን ነገር ማንሳት እንደ ግል ሊሆን ስለሚችል ባይሆንም አያያዝ ይፈልጋል። አንድ አድሚኒስትሬሽን ሰዎችን የሚያዝ አቅምና ይዞ በአግባቡ ሊያሰራ የሚችል አትሞስፌር ሊፈጥር ይገባል። ነገር ግን እንደነዚህ አይነት አትሞስፌሮች በሙሉ ቀድመን ከኖርንባቸው እጅግ በጣም ከምንኮራባቸው የኛ አለቆች አሉ። በጣም ከፍተኛ የሆነ ስብዕና ያላቸው ሰርቶ የማሰራት አቅም ያላቸው ጥሩ አቅም ያላቸው እነ ኮኔል ሃይሎግራፊ እነ ሰይፋምባይ እነ ኮኔል ሰይፋምባይ አብረ የኛ አለቆች የነበሩ እጅግ ሌሎችም በርካታ የሆኑ የኛ እኛን ለዚህ ሊያደርሱ ብዙ የለፉብን ብዙ የመስራት አቅማችንን እንድናዳብር ያደረጉ በርካታ ሰዎች አሉ በስተጀርባችን። ስለዚህ እነዚህ በዚህ አጋጣሚ ላመሰግናቸው ይገባል። ከያቱም ስብዕናቸውም ማንነታቸውም የመስራት አቅም ለሰው ለመፍጠር የሚያደርጉት የነሱ ዝግጅት ምን ያህል እንደሆነ በዛም ዘመንም ነው ጥሩም ስራም ሰራን ብለን እንምለው። ዋቴቨር ግን ከዛ በኋላ ግን እንደነዚህ አይነት ወሳኝ ሰዎችን ወደ ሌላ ቦታ ጋር አዛውሮ መውሰድና በቀላሉ የመልቀቅ ሁኔታ ሲመጣ በቦታው የሚተኩ ሰዎች እጅግ በሚያሳፍር መልኩ የመስራት ፍላጎትን በሚቀንስ መልኩ የስፔር ፓርት እጥረት እንዲኖር ከማድረግ አኳያ ያለህን የአትሞስፌር በሙሉ እጅግ በጣም በወረደ አይነት መልኩ ከነበረው ደረጃ እንዲወርድ ያደረጉ ሰዎች እየተተኩመቱ ይሄ ደግሞ ሲሆን በቀላሉ እኛ እንለፋባቸዋለን። በአጋጣሚ እኔ ባለሁበት ዲፓርትመንት የኮሙኒኬሽን ናቪጌሽን ራዳር ሲስተም
እስከ ክፍል ኃላፊነት ድረስ ነው ያለሁት። ሱፐርቫይዝ አደርጋለሁ እንደገና ኳሊቲ ኢንስፔክት አደርጋለሁ። ከሾፕ ጀምሮ እስከ ፋይናል ቼክ ድረስ ይሄን ሩት በሙሉ ቼክ የማድረግ አቅሙም ስልጣኑም ነበር። ምክንያቱም ዌር ሱፐርቫይዝ እናደርጋለን ኳሊቲ ኢንስፔክተርም ስለነበር። በዚህ ሂደት ውስጥ ብዙ የምትጋጫቸው ነገሮች አሉ። ብዙ ለአምሮህ የማትቀበላቸው ነገሮች አሉ። ስለዚህ በአቪዬሽን ውስጥ ጥሩ እውቀት ኖሮት ጥሩ እውቀት መኖር ብቻም ሳይሆን ዲሲፕሊኑ የአቪዬሽን ዲሲፕሊኑ የተሟላበት ተቋም ውስጥ ካለ ስራዎች እየተቃኑ ይሄዳሉ። በስራዎች እየኮራህ ትሄዳለህ። ከከስተመርህ ጋር ያለህ ግንኙነት በጣም በጣም የተጠበቀ የመስራት ፍላጎትህ ከነሱ ጋር የተጣመረ ፍላጎትህ እየተጣጣመ ይሄዳል። ነገር ግን ግጭቶች እየመጡ ሄደ በኋላ ካየራል ጋር ሁሉ ብዙ ነገሮች ይመጡ ጀመር። ብዙ ኮምፕሌይንቶች ይመጡ ጀመር። የሚወጡ ተማሪዎች አውሮፕላኖች ላይ ያሉት የብቃት ማነስ ሪማርኮች በተደጋጋሚ የመምጣት ሁኔታዎች ሁሉ ይመጡ ጀመር። ይሄ የመጣበት ኢንፍሉዌንስ የመስራት ፍላጎት በማጣት አይደለም፣ ሰዎች የመስራት አቅም አጥተውም አይደለም። ነገር ግን የነበረው አድሚኒስትሬሽን ለኦቨርኦል ሴንተሩ የሚሰጠው ግምት እጅግ አናሳ በመሆኑና ስራን ብቻ ስሩ ከማለት አቋያ አሰሩ ስሩ ከማለት አቋያ ካልሆነ በስተቀር በስራው ላይ ያለውን ጥራት እጅግ ጫና ያደርጉ ነበር። ጓይድ ስጥ እንጂ ለምን የሚልህ ኃላፊዎች ሊኖሩ ይገባ ነበርና በወቅቱ እንደነዚህ አይነት ነገሮች ባለመኖራቸው እጅግ ፊልም ታርግባጅ የሚሰማህ ነገር አለ። እጅግ በጣም ብዙ ይስማል። ብዙውን አመት ነው ይበጥ በጣም በዚህ ባቪዬሽን ውስጥ ስለሰራው እጅግ በጣም በማረጋችንም በግልጋሎታችንም እጅግ ከፍተኛውን ከኛ ሲኒየር የሆነ የለም። በግቢ ውስጥ ሲኒየር የሆነ የለም። ሲኒየር ዋረንት ኦፊሰር ማለት እጅግ በጣም ከፍተኛውን ደረጃ ያደረሰልን ደራው ቀደም እንዳለው ደረጃ ወደ ውጪ ከወጣበት ከማስተር ቴክኒሻን እኩል ሆነ በኋላ እኔ 3 ስቴፕ ነው የሄድኩት ወደ ላይ። ጁኒየር ዋረንት ኦፊሰር ሲኒየር እኔ የቺፍ ዋረንት ኦፊሰርን እርከኑን በልቻለሁ። ያ ማለት ምንድነው? ሳትፈልግ ነው የምትቆየው። ሳትፈልግ ነው እንጂ ፈልገ የምትቆይባቸውን ግዚያቶች አሳልፈናል። ነገር ግን ያው ባንድ የታጠርክ ነገር ውስጥ ሁሌ ቀደም ካሪት ታየ እንድትናገረው አንተ ባንድ ነገር ውስጥ ቆይተህ ውጤታማ ካልሆንክ ዞር ብለህ ሌላኛውን በርህን ልታይ ይገባ ነበር። ነገር ግን የነበሩት ሂደቶችና ሁኔታዎች አቅጣጫን እንድታይ አያስደርግም የነበረው አትሞስፌር። ይሄ ደግሞ ፈለክም አልፈለክም ያው የታያዘ ነው። ባይ ዘ ወይ እኔ ከፍተኛውን ስራ ከሰሩት ሰዎች መሃልም ነኝ። ከፍተኛም ጉዳት ከደረሰባቸው ሰዎች ውስጥም አንደኛው ነኝ ከተበደሉት ማለት ነው። ይሄንን ቻሌንጅ መወጣት እጅግ በጣም ኮራኛል። እውነቴ ነው፣ ቻሌንጅ ነበር። የህይወት ቻሌንጅ ነው። በጣም የህይወት ቻሌንጅ ነው። እኔ ብዙ ነገር አስተምሮኛል። we are well disciplined እኔ ደራው ማለት ለኔ ወንድም በላይ ነው። እኔና እሱ በነበርንባቸው ሰዓቶች ያልሰራንበት ቦታ የለምና ያ ተመክሮ ያ ዲሲፕሊን አሁን ባለው በዚህ በኢንጂነሪንግ ኮምፕሌክስ ውስጥ ሆነን በመሰራበት ሁኔታ ብዙ ትዝታዎችን ያመጣብኛል። እና ባጭሩ the generation industry ስንሰራባቸው የነበረባቸው ዌል ፐርፎርም ላይ በጣም ጥሩ ሰርተን ያሳለፍንባቸው ጊዜያቶችም አሉ። ወደ ኋላ ደግሞ በጣም በዝርክርክ መልኩ በተዝረከረከ መልኩ ያው ሜቴክ በሚነሳበት አይነት መልኩ ድርሻውም አለበት። እኛ መስሪያ ቤት ሜቴክ ላይ ሲወራ የነበረው አይነት ድርሻ በእኛ መስሪያ ቤት ላይም በርግጠኝነትም መነሳት አለበት። ሲያጨቃጭቀን ነው ለስሙኛ ኳሊቲ ኢንስፔክተር እና ሱፐርቫይዘር ነን እንባላለን። ኖ ብለን የምንላቸው ነገሮች ጓሄድ ነው የሚባለው። ኖ ብለን እኛ ካንስል የምናደርጋቸው ነገሮች በሌላኛው ጊዜ ሲቀጥል ታያለ። ይሄ ያጋጫል። ከዚህ በዚህ አይነት ሁኔታ ውስጥ ስትሄድ ደግሞ አምሮ በማይቀበለው አይን መልኩ እኔ በህይወት ዘመኔ በምሰራበት እኔ በማቀው በምሰራበት በኮሙኒኬሽን ናቪጌሽን ራዳር ሲስተም ውስጥ እኔ የማቀው አንድ አውሮፕላን በትክክለኛው መልኩ ተሰርቶ ሊወጣ በሚችል አይነት መልኩ እንዲሰራ ፈልጋለሁ። ነገር ግን የከስተመር ጊዜ አልፋልና ቶሎ ቦዲ አድርገህ ነገሮችን ለማስረከብ የምትሄድባቸው መንገዶች አልቀበልም። ስለዚህ ተቆድጭበታለሁ። ኖ በምትልበት ሰዓት በጣም የሚያጋጭህ ነገር አለ። ይሄ ለምንድን ነው? በቦታው ላይ የነበሩት ኃላፊዎች ለ
ለኦቨርኦል ሴንተሩ የሚሰጡት ግምት አናሳነት ጥቅማቸውን ብቻ ስማቸውን ከጥቅማቸው ጋር አያይዘው ከመሄድ አቋያ ካልሆነ በስተቀር በእርግጠኝነት በሜንተናንስ በዚህ በኦቨርኦል ፕሮሲጀሩ ተመርተው የሚሄዱ ሰዎች ባለመሆናቸው እጅግ በጣም ታዝናለህ። እየቆሰልክ ነበር የምትሰራው። ሶ በዚህ ብዙ ነገር ደርሶብናል ኖት ላለ አደሪ ኦፍ በሌላኛው ቀን ያ ነገር ሆኖ ታያለ። ነገር ግን ያ ኖት ያልከውን ነገር ካንስል ያደረከው ነገር ጓይድ ብለው የሚያሰሩት ነገር ያንድን በበረራ ሰዓት ላይ ያንድን ፓይለት በህይወት አደጋ ላይ ሊያደርስ የሚችል ጉዳት ሆኖ ግን አንቀበለው። ይሄ እስከመጨረሻው ሰዓት ድረስ ይሄ የኛ የነበረን እምነት ነው። ኖ ብለን የሚሄደውን ነገር አለ። እስከመጨረሻው የምንጋጭባቸው ነገሮች አሉ። ህይወት ነው ያ ሄዶ ሰው ነው ሊያበረው የሚችለው። የሚያበረው ሰው ደግሞ ጉዳት ላይ እንዲወርቅ አንፈልግም። ያ እንዳይሆን ከፍተኛ ጥረት እናደርጋለን። እዛም ደረጃ የሚደርስም ደግሞ እዛም ደረጃ እንዲደርስም እነሱም ያን ያህል ግፊት አያደርጉም። ኖ የምትላቸው ነገሮች ኮምፕሊትሊ በዛ አቋማችን ነበር ስንሄድ የነበረው ነውና በእኛ በዚህ አይነት መልኩ ሄዶ ግን እንደዚህ አይነት ጉዳት የደረሰበትም ነገርም ደረጃም የለም። በጣም ታክል እናደርግ ነበር። ስለዚህ ከላይ ቀደም እንደተናገርኩት በአቪዬሽን ውስጥ እኔ ይሄን ሁሉ አመት ሰሰራ በሰራናቸው ነገሮች በሁለት አይነት መልኩ መከፍላቸው፣ አንድ ለሜንተናንሱ አቅም የሚሰጡና በእውቀት የተደራጁ ኃላፊዎች የሞሉበት ሰዓት ነበር። በሁለተኛው ፌዝ ደግሞ ምንድነው በነበረው ሬቱ አለሙ በሚጠራቸው ሰዎች በስልጣን ብቻ የመጡ ለአቪዬሽኑ ደንታና እንትን የማይሰጡት እውቅና የማይሰጡት ስማቸውን ብቻ የሚጠብቁ ለስራው ግን ትኩረት የማይሰጡ ሰዎች የነበሩበት በሁለት ተከፍሎ ሲታዩ በሁለት ዓለም ውስጥ ያለፍኩ ሰው በመሆኔ በአንደኛው ሳይድ ደስ ይላል፣ በአንደኛው ሳይድ ደግሞ የምትከፋበትን ነገር አይቼ ነው እዚህ ደረጃ ያደረስኩት። ሲኒየሮች ነን፣ ኮራ ብለን ነው የምንኖረው፣ ኮራ ብለን ነው የምንሰራው። የሚያሸማቀቀን ነገር አልነበረም። ጠንከር ብለን እርምጃዎችን እንወስዳለን። በምንሰራቸው ነገሮች እንጋጫለን። ተጎድተበታል? አዎ ተጎድችበታለሁ። ሁለት ጊዜ ነው ማዕረግን ያጣሁበት። እኔ ሁለት ጊዜ በማዕረግ ድል ይሆኛለሁ። ይህም ሁለት ጊዜ በማዕረግ ድል የሆንኩበትን ምክንያት ከዚሁ የተነሳ ነው። የታሪክ የለውም። ኖ ትላለህ፣ ኖ የሚለውን ነገር ስለማይፈልጉ ትጋጫለህ። ሁለት ጊዜ ወታደራዊ ስነስርዓት ደንብ በሚያዘው ቁጥር ደንብ መሰረት አንድ የመከላከያ ሰራዊት ሁለት ጊዜ ማዕረጉ ድሌ ከሆነ ከሰራዊቱ ይሰናበታል። ሁለት ጊዜ ነው እኔም ደግሞ መልቀቂያ ያስገባሁት። ስለዚህ በእንደነዚህ አይነት ቻሌንጅ ውስጥ አልፈኛ ዛሬ እዚህ ጋር ደረስ ነው። እንዲህ አይነትም ቻሌንጅም እያለ ነው በጎን ቀድሞ ካሉት ከማቃቸው ከማከብራቸው እጅግ ከማከብራቸው አለቆቼ የተማርኩት ጥንካሬና አላማ ስላለኝ በዚህኛው ጎን እንደገና የራሴን ይሄኛውን ደግሞ ላይን እስከ ኢንተርናሽናል ደረጃ ድረስ እንድደርስ ይሄኛውን ላይን ሰፖርት ላድርግ ይቻልኩት። እዚህ ደረጃም ለመድረስም በዚህም ከፍተኛውን አይነት ችግር ውስጥ ቢደረስ ምን ያህል ኤርፎርስ ዲሲፕሊን አድርጎ ለዓላማ ጽኑ ሆነ መድረስ የሚገባ ቦታ ላይ መድረስ እንድችል የሚያደርግ መስሪያ ቤት ሆኖ ስለማቅ በእውነት ነው ብለው ቀደም በአግባቡ ገልጾት አልደረው። በህይወታችን ውስጥ ባለን በህይወት አጋማሽችን በሙሉ ኖረናል። በህይወቴ ውስጥ ጥሩ ነው የኖርንባቸው ሰዓቶች አሉ። በዚህ በአቪዬሽን ውስጥ የምትከፋበትም ዘመን ነበርና በአየር ኃይልነቴ እጅግ በጣም በርካታውን አመት ስለሰራው ከሚኮሩ አየር ኃይል ስም ለማስጠራት ከሚሄዱ ሰዎች መሃል ላይ በግንባር ቀደምነት ልቤን ሞልቼ የምናገረውና ደፍሪ የምቆም አንድ የአየር ኃይል ባልደረባ ነኝ። ይሄን በመሆኑ ደግሞ ኮራለሁ። በርካታ ጠንካራ የሆኑ ሰዎችን ጠንካራ የሆኑ ቴክኒሽያኖችን ጠንካራ የሆኑ ፓይለቶችን አይቼ እዚህ የደረስኩ ሰው ነኝ። ስለዚህ በዚህ በነበርኩባቸው ክፍሎች ውስጥ በነበርኩባቸው መስሪያ ቤቶች ውስጥ የምደሰትበትም የማዝንበትም ቢኖር ከኋላ ግን እንደዋና እኔን እንደ ግንባር ቀደም አድርጎ ተስፋ አድርጎ የሚሰጠኝ ግን እውነተኛ የአየር ኃይልን ስሜት እንዲኖረኝ ያደረጉትን ሰዎች ሁሌ ስለማሰባቸው ጠንካራ አድርጎ እዚህ ደረጃ አድርሶኛልና ባጭሩ የሜንተናንሱ የኛ የደጀን አቪዬሽን ኢንጂነሪንግ ኮምፕሌክስ ሜንተናንስ ፋብሪካው በሁለት አይነት መልኩ ነው ፌዙን አይቻየሁት። ቀደም እንደገለጽኩት አንደኛው
በትክክለኛ መልኩ በዳዲዮሚያን ኤርክራፍት ካምፓኒና በኤሮስታር ካምፓኒ ተመርተን የሰራንባቸው ዘመኖች እጅግ በጣም ይተዋጣለት ነበር እስከተወሰነ አመት። ከዛ በኋላ ደግሞ ሰዎች በስልጣናቸው በብሔራቸው ተደራጅተው መጥተው የሰሩባቸው ወቅትና እኛን ጫና አድርገው ሲያሰሩ የነበሩበት ሁኔታ ከአየር ኃይሉ ጋር ምን ያህል ስጣገባ ውስጥ ሲያስገባን እንደነበረ በግንባር ቀደምትነት ይህንን ነገር ሲከራከሩ ከነበሩ ሰዎች ውስጥ እንደ ኳሊቲ ኢንስፔክት አድርጌ የሚያገናኘንም ድልድይ ውስጥ ሆነን ስላለን ከአየር ኃይሉም ጋር ሄደ የምትደራደረው መስሪያ ቤትንም ሆነ የምትከራከረው ነገር እጅግ በጣም የሚያሙ ሰዓቶችም ስለነበሩ በዚህ አይነት ህይወት ውስጥ ያሳለፍኩት ይሄ ነው ያለው ባጭሩ። ያ በጣም በጣም አመሰግናለሁ ሲኒየር ዋራንት ኦፊሰር ለማ። ሶሪ ይቅርታ እንዴ። እሺ ይቅርታ ታይ። በዚህ አጋጣሚ ሶሪ ምናልባት ወደ በኋላ እናገር ይሆናል። በዚህ አጋጣሚ አንተ ምናልባት ታይ በደንብ የምታቀኝ ይመስለኝ ነበር። በደንብ ነው የምንታወቀው ታይ አንተን እነቴን ነው ማለት የምታደርጋቸው ቀደም የተናገርካቸው በኤርሜን ከበምን በዚህ በሁለት ከፍሎ ተማሪና ኤርሜን እነዚህ ያደረካቸው እንቅስቃሴዎችን የምታደርጋቸው ሁሉ እርምጃዎችን ካዴት በነበርክ ሰዓት ከነያሬድ ጋር ኤቭሪ እንቅስቃሴዎችን እጅግ በጣም ዲፕሊ የማክሰው ነኝ። ምናልባት እኔ የማላቀው እንትና ነው ያሬድን ምናልባት ረስቼው ሊሆን ይችላል። እና ይህን ያህል የአየር ኃይል ፍቅርና ስሜትን በማሳየቱ ደግሞ እጅግ በጣም ኮርቻለሁ። ቢኮዝ የቆይባቸው አመታቶች አነስተኛ ነገር ግን ከነባሩ ሰራተኛ ይበልጥ ውስጣዊ ስሜቱ እጅግ ቅድም ደስ ስላሰኘኝችን ለመግለጽ ብዬ ነው። እሺ እውነት ነው። እኔና ያሬድ እንግዲህ ትንሽ ቢሆን ደማችን አንድ አየር ኃይል ሆኖ ነው አልወጣ ያለው። ሴም ብለድ እና ሴም አይ ቲንክ አመፀኝነቱም ሴም ሳይሆን አይቀርም እዛም እያለ። ኤኒዌይ አንተ ያነሳቸው ነገሮች ሪሊ በጣም ጥሩ ናቸው። እንዲነሱ እንፈልጋለን። እንግዲህ ደጀናቬሽን የጀራል ፋንታ ሀሳብ የነበረ ነው ሲገነባም። ባይ ዘ ዌይ ለአካዳሚውም መመስረት አንዱ ምክንያት እሱ ነው። በተቋም እዛ ነገሮችም ያንን ኮምፕሌክስ እንዲረዱ ታስቦ ነው። እና ሌላው ሪሊ ዋራንት ኦፊሰር መሆን እኔ በነበርኩበት ሰዓት በጣም ብርቅዬ ነበር። በጣም ጥቂት ሰዎች የሚኖራቸው ታይትል የመብቃትም ማስተር ቴክኒሽያን በቅቷል፣ ግን ዋራንት ኦፊሰር ስትባል ደግሞ ከመብቃትም በላይ መብቃት ነበር። እና አሁንም እኔ ያለኝ ኢሜጅ ዋራንት ኦፊሰር ስሰማ ብርቅ ነገር እንደምሰማ ነው ፊልም አደረገ። ምክንያቱም በዛ ዘመን አይዶን ነው እኔ በነበርኩበት ዘመን ሁለት ወይ ሶስት አንድ ካለ አምኖ ኳሽ ነበር አንድ ሰው አንድ ሲኒየር ዋራንት ኦፊሰር የሚባል ሰው አውቃለሁ። ከዛ ውጪ ግን ብዙ ሰው አልነበረም። እና ትልቁ በቴክኒክ ደረጃ በቃ የሚባል ሰው የሚሰጠው ታይትል ማድረግ ነው። በቀላሉ ማለት አገልግሎ ደክሞ ነው። እና ድካምህን እና የሰርቪስ ዘመንህን ሪሊ በጣም እንኮራበታለን። ለእሱም እናመሰግናለን። አንዱ በጣም እንደው እንዲነሳ እንግዲህ አየር ኃይል ምን እንደሚያስተምረን እንዲነሳ የፈለግኩት እሱ ስለሆነ በቻሌንጅ ውስጥ ኦፖርቹኒቲም እንዴት ኤክስፕሎር እንደምናደርግ አየር ኃይሉ እንዴት ያንን እንዳስተማረን ነው። አሁን አንተ በብዙ ጫና ውስጥ አየር ኃይልን ታውቀዋለህ። የአንተ ጓደኞች የሚበሩት አይሮፕላን ኳሊቲ ያንን ኳሊቲ ይዞ እንዲሄድ ወደዛ ትፈልጋለህ። በመሀል ደግሞ የሚደረጉ ነገሮች አሉ። እነዛን ሁሉ ቻሌንጅ አድርገን ደግሞ እኔ ሰዎቹንም ትንሽ አውቃቸዋለሁ ከእነሱ ጋር መስራት ምን አይነት ከባድ ምን ያህል ከባድ እንደሆነ አውቃለሁ። እና ያንን ሁሉ ቻሌንጅ አልፈ እንደገና ለሌላው ዓለም ከኢትዮጵያም ከአፍሪካም ለዓለምም የሀገራችንን የሚያስጠራ ስም መምጣትን አየር ኃይል ያስተማረን ብቃት ነው። ስለዚህ ለእሱም በጣም ከልብ ነው የምናመሰግነው። እመለሳለሁ እንግዲህ አሁን የዚችን ያህል ስራው ላይ ካተኮርን ደግሞ በስፖርቱ ልምድህንም ትንሽ ታማክረናለን። ደረጃ አንድ ሀሳብ አለው ለእሱ ድል ልስጥና ወደ ያሬድ እመጣለሁ። አሁን ለሚ ያወራው ታሪክ ከሞላ ጎደል በጣም ነው የማውቀው። አጋጣሚ ሆኖ ጦርነቱ እንዳበቃ እነሱም ወደዛ ክፍል ሲሄዱ እኛም በሌላ አጋጣሚ ለራሻ ትምህርተን በሌላ ትምህርት ሆኖ ተለያየን። ከለሚ ጋር የተለያየንበት አጋጣሚ
እነሱ እንግዲህ ተጠሪነታቸው ይሄን ለማስተዋወስ ነው። ባጋጣሚ ይሄ ድልም ስለነበረኝ ይሄን አጋጣሚ ብናገር እውነትነት ስላለው ለሚሰሙ በተለይ ደግሞ እዛ ኦቨርኦል እንደ ለሚሰሩ የነበሩ ልጆች አብዛኞቹ ቀድሞ የነበሩ ጓደኞቻችን በተለይ አስመራ የነበሩ ሚጋሱስ ላይ ይጋ አንድ ላይ ጠለቀው ቀት የነበራቸው ልጆች በብራ መስመር በዶክ ሚጋሱስ ኤምኤል ላይ የነበሩ ማል ሀገርም የነበሩ የቀድሞ ልጆች ነበሩ ወደ ኦቨርኦል የተጠሩት እነለሚጋ እና በጣም በእውቀታቸውና በችሎታቸው የነበሩ ልጆች ሆነው ወደዛ ሄደው ከአየራይል ክፍል ወጥተው ነበር እነሱ ያሉት። እኛ አየራይል ውስጥ ሆነን ቀደም እንዳለው ሚጋሱስን ኦቨርኦል አድርገው ውጭ ሀገርም ሰርተው ተምረው መጥተው እዚህ ኦቨርኦል ሲጨርሱ ቀደም ካስተመር ያለው አየራይል ነበር የነሱ ካስተመር እኛ አየራይሎች እና አየራይሎች ነበርን ካስተመራቸው እና ከዛ ውስጥ ይሄ አክሰፕታንስ ሜንተናንስ ከሚሰራው ግሩፕ ውስጥ የመጀመሪያው ግሩፕ ውስጥ እኔም በሙያዬ ኮምናብና ራዳር አየራይልን ወክዬ የነሱ ካስተመር ሆነን እነለሚ ከዛ በፊትም ሌሎች አውሮፕላኖች አየራይሎች አየራይል ሲታጠቃቸው አዳዲስ አውሮፕላኖች ሲመጡ አክሰፕታንስ ሜንተናንስ ክፍሌ ወክዬም ሰርቻለሁ። ከዚህ በፊት ከቼኮች ጋር ሁላ አብሬ ሰርቻለሁ። አክሰፕታንስ ሜንተናንስ ራሱን የቻለ ሙያ ነው። እዛ ውስጥ ለመቀበል አዳዲስ አውሮፕላን ከፈረንጆቹ ጋር እንሰራ የነበረው ከጓደኛዬ ጋር ከለሚ ጋር እሱ መከላከያ ዴፖ ሜንተናንስ ወክሎ እኔ ደግሞ አየር ኃይል ወክዬ ተገናኝተን ነበርና ሚጋ 3 ተፈታቶ ሲሰራ እያንዳንዱ ጓደኞች ያሉበትን ክፍል ሁሉ ሄጄ አይ ነበር። የሥራው ጥታቸውንም አይቻለው። በዛ ሰዓት የነበሩት ከአየር ኃይል ኮሎኔል ኃይሉ ተሾመ እና ኃይሉ ኮሎኔል ኃይሉ ግራፊ እነ ሻምበል ሰይፈ እነ ኮሎኔል ያሬድ ብቻ ስንቱን ይጠራል። በጣም ቀደም እንዳለው በጣም አየር ኃይል ውስጥ የጠለቀው ቀት የነበራቸው መሪዎቻችን ነበሩ። እኔ ማስተዋውሳለሁና እኛ ደግሞ በሌላ ክንፍ ሆነን በዚህ በኩል ተወካይ ሆነን ሄደን ተቀብለን ነበር እና የመጀመሪያውን አንድ ሁለት አውሮፕላን አብረን ነው እኔ አየር ኃይል ወክዬ እነሱ የመጀመሪያውን ስራቸውን እኔ አይቻለሁ ሲሰሩ ማይቻለሁ ለኛም ሲያስረክቡንም በወረቀትም ሁሉ ነገር ፎርማል የሆነ ነገር ሰርተን ውጤታቸውን አይተን ነበርና ለሚ ሲናገር ያን መልሶልኛል። ግን ይህን እውነታ እኔም አንዱ እማኝ ስለነበርኩኝ ስራቸውን የነበረውን አመራርና የስራ ፍቅራቸውን ለመግለጽና ለመመስከር ነው እና አንቺን ምስክርን ለመስጠት ነው እና አመሰግናለሁ ወንድሜ። በስራ ዓለም ይሄ ያጋጥማል። ለዚህ ሰክሰስ ለማንም ምሳሌ የምትሆነና በእውነት በደንብ ነው የገለጽከው። ሪሊ ይሄ ታሪክ ነው የሚጻፍ ነውና ጽፈህ ብታቆየው ሌሎችን ጓደኞቻችን ይህን ድል ያላገኛችሁ ይህንን ታሪክ ለትውልድ እንዲተላለፍ መልካሙን ነገር ብትዘግቡት ጥሩ ነው ለማለት ነው። አመሰግናለሁ። እሺ ደሬ፣ ታንኪዩ። ጥሩ ማሳሰቢያ ነው። በጣም እናመሰግናለን። ያሬድ፣ ወደ አንተ ልመለስ። እንግዲህ ጥቂትም ቢሆን የአየር ኃይል ቆልታችን ጥሩ ትምህርትና ጥሩ አበርክቶች በጊዜያችንም በቆየንበት ጊዜም ጥሩ ነገር አበርክተን የወጣ ነው። አየር ኃይል እንዳልከው ማኔጅመንት ፋይናንስ ዲፓርትመንት ውስጥ ከነ ኮሎኔል መቼሳ ጋር ሰርታል። ኮሎኔል መቼሳ ባይ ዘ ዌይ ኮሎራዶ ላይ ያሉት ከኛው ጋር ናቸው። ኦክቶበር 4 በሚቀር የራሳቸው ፕሮግራም አላቸው። ማስተዳደርና ፋይናንስ አየር ኃይል የነበረውን ብቃት ያቀርባሉ እና እድሉ ይኖርሃል ልታያቸው። ምናልባት ጥያቄና መልስ ሰዓት ላይ እድል እንሰጥ ይችል ይሆናል እንድታናግራቸው። ከዛ ውጭ በፓናሊስቶቹ ሰዓት ምናልባት ሌላ ሰው አላው ላናለን ይችል ይሆናል። ነገር ግን እንግዲህ ድሮ ተብራቸውን አልቃህን ታገኛቸዋለህ ብዬ ገምታለሁ። ይኖራሉ ብለን ገምታለን። የሚመጣ እሁድ ፕሮግራም አላቸው። 10-15 ደቂቃ ፕሬዘንት የሚያደርጉት ነገር አለ እና አየር ኃይል በፋይናንስም በማኔጅመንቱም ብቃት የነበረው ትልቅ ተቋም እንደሆነ ብዙ ከሳቸው ከሌሎችም ተምረናል እናቃለን። ውስጥ በነበርንበት ሰዓት ማንም ፔሮል ስርዓት ደሞዝ አከፋፈል የትኛው መስሪያ ቤት ባልነበርበት ሰዓት አየር ኃይል የተዋጣለት ደሞዝ ከፋይ ነው ፔሮል በሰዓቱ እና
ጥሩ ነገር ጥሩ ግዜ ጥሩ እንደነበረ ከዛ ወጥተን ምን ያህል ገፋ ነው አሁን ኢንተርናሽናል ሰክሰሱ የኢራይል ልጆች እንደዚህ ሆነ አሁን በዚች ጥቂት ጊዜያት ይሄንን ፕሮግራም ለመስራት ብለን ያገኘናቸው እና እናናግራቸው ልጆች ሰክሰስ ወይም ሰዎች የደረሱበት ደረጃ በጣም የሚደንቅ ነው እድሉና አይራይል በጣም ጥሩ ጥሩ ቦታ ነው እና አንተም እንግዲህ አንዱ ምሳሌ ነህ እስቲ ምን ያህል ገፋ ምን ኤክስፒሪየንስ አለ ከአይራይሉ ያቺ ጥቂት አመት ኑሮ ምን ያህል ገፋ እሱ ላይ በደንብ ካፒታላይዝ እሺ በመጀመሪያ ደረጃ በእውነቱ አሁን የለሚን ነገር ስሰማ የዋረንት ኦፊሰር ለሚን ታሪክ ስሰማ ውስጤ በጣም በሀዘን ነው የሰማሁት። ጓደኞቼም አሉ ማስተር ሉካስ ዘገየ ሌሎችም ብዙ እንደዚህ ረጅም አመት አገልግለው በጣም በጣም የገጠማችሁን ነገር ከውጪ ብንሆንም ከናንተ እኩል ተቃጥለን እንደነበር ይሄን እንድታቁ በጣም ትልቅ ሪስፔክት ነው ያለኝ። በእውነቱ ባለፉት 30 ምናምን አመት በማይረባ ሲስተም ውስጥ እየሰራችሁ ያሳለፋችሁ ወንድሞቻችን በጣም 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 ትልቅ አድናቆትና አክብሮት ነው ያለኝ። በእውነት በእውነት ለሀገራችሁ ትልቅ ነገር የሰራችሁ ናችሁ። ብዙ ነገር ማድረግ ትችሉ ነበር ያንን እየቻላችሁ እዚህ ደርሳችኋል። ትልቅ ሪስፔክት ይገባችኋል። እኔ ትንሽ a kind of escapist ነኝ። ፌስ አረግና ካሉና ቶሎ ብዬ እንትን ነው ቻሌንጅ ብዙ እንትን አልልም። አሁን ለምሳሌ ምንድነው ኤርፎርስ ውስጥ ያለው ትምርት ቤት ውስጥ በጣም ማረሳቸው የትምርት ቤት ሐላፊ ነበሩ ታደሰ ሻምበል ታደሰ ስጋቱ ይባላሉ። እንደው በጣም በጣም በሙያ ማከብራቸው በጣም ጨዋ የሆኑ አስተማሪ ነበሩ። እኔ በትምርት ቤት ውስጥ በነበርኩበት ጊዜ ብዙ አይነት ምክሮቻቸው እስካሁንአሉ። እንደው እሳቸው ያስተማሩኝ ነገር አይረሳኝም። እዛ ውስጥ ያለው ኢንስቲትዩቱ ራሱ ያሉት አስተማሪዎቹ መከባበሩ ራሱ ፕሮፌሽናል በሆነ ሁኔታ ውስጥ ሁሉም ኢንስቲትዩሽኑ ስለተቀረጸ መከባበሩ አለ። አንተ ሳትወድ በግድ ነው አለቀህን ከበላ ያለህን መታከብረውና እንደሚመስለኝ ኢንስቲትዩሽኑ ራሱ ቢልት የተደረገበት ራሱ የቆመበት ዋንኛው ኮንክሪቱ ምንድነው በጣም ስትራቴጂክ የሆነ ቲንኪንግ ያላቸው ምሁራኖች አሉ በሁሉም ማቅጣጫ። አሁን ለምሳሌ እኔ በጣም የሚገርመኝ በሚሊተሪው ትሬኒንግ ውስጥ ራሱ ገብተን በመንማርበት ጊዜ እስካሁን ድረስ የማረሳቸው ሙያተኞች አሉ። ነፍሳቸውን ይማሩ እንደነ ሻምበል ዳዲ የሚባል እስካሁን ድረስ የማይረሳኝ በሙያው ውስጥ በመንገባበት ጊዜ ነታደሰ ስጋቱ እና ጌታቸው ባራቂ አው ኮስታ ካውንቲ የሚባል ትምርት ያስተማረኝ ሰውዬ አሁን አንዳንዴ ተኝቼ የተናገራቸው ነገሮች በሙሉ እስካሁን ድረስ አሉ። እንደነ ሻምበል ያደታ የሚባል ማኔጅመንት አስተማሪ እነ ፍቅሩ ደበበ እነዚህ ሰዎች በእውነት በዛን ጊዜ እነዚህን ቲም እንዴት ነው የተፈጠረው ሲባል ዝም ብሎ የሰፈሩን ሰዎች አይደለም ሰዎቹ ሰብስበ ያቀረባቸው በትክክለኛ ፊልተር ተደርገው የመጡ ፕሮፌሽናሎች ስለነበሩ they don't care about ይሄ ዚኖ ይሄ ዚኖ ምናምን ሳይሉ ሁሉንም የማብቃት ስራ ላይ ያተኮሩ ነበሩ። ለዚህም ነው እኛ እንኳን ሰፖርት ስታፍን ዛን ጊዜ ማኔጅመንት ላይ ምናምን ሰፖርት ነው ግን ኢቭን በረራ የተማሩት ራሳቸው ቂ እንደዛ መንጥቀው የሚወጡት ራሱ ፌቨር ስለማይደረጉ ነው በደንብኛ ነጥረው ስለሚወጡ የነበረ ነውና እኔ እንደው በቃ አንዳንድ ጊዜ በጣም ይገርመኝ ነበር የምሰማውን ነገር ሁሌ እሰማለሁ። ዘይ ነበርቱን ጓደኞቼን ስለመገናኙል ጊዜ እሰማ ነበርና አንደኛው ምን ይመስለኛል በወቅቱ ከዛም ቀደም ብሎ እንግዲህ 90 አመት ታሪክ ያለው ነው እንግዲህ እና ኢንስቲትዩሽኑ በደንብኛ ኮንክሪት ላይ ነበር የተቀመጠና ያ ይመስለኛል ወደ ኋላ የትም ቦታውን ለምሳሌ እኔ አዲስ አበባ ዩኒቨርሲቲ ገብቼ ተመረያለሁ ኬኔዲ ዩኒቨርሲቲ ውስጥ ገብቻ እንዳለ እስካሁን ግን ትዝም ይለኝ ላይብረሪ ኤርፎርስ ውስጥ የነበረው ያ እዛ ውስጥ የነበረው ላይብረሪ ነው። የተማሩ ሰዎች ዩኒቨርሲቲ ውስጥ ይገጥማል ፕሮፌሰር ምናም ይባል ይገጥማል ማረሳቸው እነ ፍቅሩ ደበበን አረሳም በጣም እኮ ሄደው እዛ ተምረው የመጡ በጣም ጎበዝ ጎበዝ ሰዎች ስለነበሩ እነዛ ሰዎች እነዛ ከፊት ለፊታችን የምናያቸው ፕሮፌሽናል የሆኑ ሰዎች ኢንስፓየር ሳያረጉ አይቀርም በልጅነታችን ሰርተውናል እና በፈለገ ሲስተም ውስጥ ቢሆን ይሆንን ነገር በቃ ለመክፋት የሚያደርግ ራሱ ለዛ ይመስለኛል እንግዲህ
the way institution built ያረገበት እንትን ይመስለኛል ዋነኛው ነገር ያሬ በጣም በሚገርም ሁኔታ ነው ሰማራይዝ ያረከልን እነት ነው እሱ ነው በቃ እነዛ ሰዎች ናቸው ያረገው ብዙ የማንረሳቸውን ሰዎች ነው ያሳወስከው ሚሊተሪ ዲሲፕሊን ጀምሮ እስከ መጨረሻው ድረስ በህይወታችን ውስጥ መሰረት የጣሉ ሰዎች ናቸው እና እውነት ነው በጣም ብዙ ትላልቅ ሰዎችን ነው ያሳወስከን ታንኪዩ ወደ ደረጀ ትንሽ የምትለው ነገር ካለ በእድል ይሰጣሉ ካልሆነ ወደ ወራንት ኦፊሰር መለሳለሁ አይ እኔ እንኳን ያው ብዙ ማሳብ የለኝም እንግዲህ እያጠቃለ ነው እኔ በእውነት እኔ በጣም ደስ ብሎኛል የእነሱ ተሞክሮ ከማቃቸውም በላይ ሆኖብኛል መለያየት ማለት ያው ፊዚካሊ ነው እንጂ በየቀኑ ያላቸው ውጣ ውረድ በእንደዚህ ያለ መልኩ መናገራቸው እኔ ደስ ብሎኛል በተለይ አሁን ለሚሄን ሲናገር ብዙ ወንድሞቼን የስራ ባልደረቦቼን እንዳስባቸው ነው ያደረገኝ እና በህይወት መኖራቸውም ትልቅ ነገር ነው ብዬ ነው የማስበው አሁንም ቢሆን እዚህ ደረጃ ስለደረስን የበለጠ ተቀራርበን ይሄ ዓለም አቀፍ ህብረት እንግዲህ ያገናኘን እሱ ነው ኦክቶበር 4ም ስብሰባ አለ ከዛ ቀጣይነትም አለ እዛም የቤትራን አሶሴሽንም አለ እና እዛ አካባቢ ያሉት እና ለሚሚሎች አይቶም እዛ አካባቢ ያሉት እዛ አካባቢ ሜምበር በመሆን እንደገና ያንን ተቃዋሚ ተቃዋም ማለት ተቋም ለማለት ነው የተቋሙን ተቋም ውስጥ ያገኘነውን ወንድማማችነት አንድነት ህብረት ዛሬ ደግሞ በዛ በቤትራን አሶሴሽን ላይ አድርገን ከማህበራዊ ግንኙነታችን የበለጠ በኢኮኖሚ ልንተሳሰርበት የምንችልበትን ቀሪ ህይወታችንን ርቀት ሳይወስነን ተጠጋግተን ላይፋችንን የምንቀይርበት ዞሮ ዞሮ ያው አገር ቤት ነው ሰው ቢሰደድ ምንም ቢል ሀሳባችን ሁሉ አዛ ነው ያለው እና እዚህ ያለው ዓለም አቀፍ ህብረት እንግዲህ በአምስተኛ ዓመቱን ይዟል ዛሬ እዛ ገብተናል በዛ ተደራይተን እንደገና ደግሞ የተቋረጠውን ህይወታችን እንድንቀጥል ህይወታችን ፍጻሜ እስካለ በድረስ ላለመለያየት ፕሮሚስ አድርገን እንድንለያይ ለማለት ነው በጣም ነው እኔ ደስ ያለኝ በጣም አመሰግናለሁ ይህን ለመግለጽ ነው እሺ ታንክ ዩ ደራ እንግዲህ ለመጨረሻ ምዕራፍ እንሄዳለን አንድ ሁለት ጥያቄ ይኖረኛል ከዚህ በኋላ ለሁለታችሁ የአየር ኃይል ህይወታችንን ትንሽ አወራን ሲነር ዋንት ኦፊሰር እስቲ አንድ ጊዜ ትንሽ እንደው ስለ ስፖርት የአየር ኃይል እንግዲህ እንዳልከው ነው ቅድም በተለያየ ዲሲፕሊን ብቁ ያደርገናል በሙያችን ብቻ ሳይሆን በሌላም ነገር ተጨማሪ ሙያዎች ብቁ ያደርገናል የአየር ኃይል ስፖርት ቤት በራሱ ትልቅ ተቋም ነበር እና ብዙ የሌላ ቦታ ማሰማያቸው የስፖርት አይነቶች የነበሩበት ቤት ነው ብዙ ብቁ ሰዎች ያሉበት ነው እና ደግሞ እኔ ትንሽ ኮራ ብዬ የምናገረው አይ ዶንት ኖ እንግዲህ 85ዎች ናቸውብኝ 84 ብዙ ስፖርተኞችን ያበረከተ ነው በባስኬትቦል እሱን ይማረው ነሳሌን በእግር ኳስ እነመቶ አለቃ አክመልን በመረብ ኳስ እነ መስፍን ተሾመን በእጅ ኳስ እነ ኃይሉ ሽቦን መጥቀስ ይችላለሁ ደረኝ አንተ ቁንካል አልከኝ ብዙ ሰዎች ያበረከተ ነው በጣም ኩራት ይሰማኛል ከነሱ ጋር አንብቦኔ እና ምን እስቲ ስለ ስፖርት እኛም አሁን እኔ በግሌም እንደው እውነት ትንሽ ኢንስፓየር ካረጉኝ ነገሮች ማለት ትንሽ ብናገር በግሌ የሜዳ ቴኒስ እጫወታለሁ እኔ አየር ኃይል እስከ መገባ ድረስ ስለ ሜዳ ቴኒስ ሀሳቡም ድሎትም ኖሮኝ አላየሁም ግን ትዝ ይላችሁ እንደሆነ ጅራል አማሃ
ከዛች ኳስ ሜዳ አጠገብ ያለችው ሜዳ ላይ የመጡ ባንዲጃቸው ሲጋራ ባንዲጃቸው ቴኒስ ራኬት ይዘው ሲጫወቱኛ ከዶር ሜዳን ቆመን እናያቸው ነበርና ሪሊ ያ በዛ ነው እንደው ኢንስፓየር ሊሆንኩት ከዛ በኋላ ነው ለማወቅ ቴኒስ ለመጫወት ፈልጌ በግሌ ለኔም ለቤተሰቦቼ ልጆቼንም ጭምር ይጫወታሉ በሚገባውና እንደዚህ አይነት ቤት ነው ኢቭን ስፖርት ስሜቱ ያለልህን ነገር ፒክ አድርገን እንድትወጣ ያደርጋል በአንድ ነገር ከስራ ወጥተው መጥተው ቴኒስ ተጫውተው ተመልሶ ይሄዳሉ እና እንደዚህ አይነት ሰዎች የነበሩበት ቤት ነው አረጀን ደከምን የማይሉ ሰዎች የነበሩበት ቤት ነውና ስፖርት አካባቢ ማይልን እንደው ተመክሮና አንተም የገጠመ ለይ ደግሞ በተለይ ኢንተርናሽናል ስትሆንም ለቤተሰቡ እንደው ተጫውተ ሀይል የገጠመህንም አንድ ነገር ብታነብ ሼር ብታረገን ነው አንተ ለድሩ ልስተማስተር ሲኒየር ኦፊሰር ነው አመሰግናለሁ አይ በጣም ነው ማመሰግነው እንግዲህ የኔ የስፖርት ዘርፉ ከዚህ ከቴክኒካል ኤሪያው ወጥቼ ወደ ስፖርት ዘርፉ ሳዘነብል በጣም በርካታ ደሞ አለው በርካታ ታሪክ ነው ያለው ባጭሩ እኛ ቀደም ደራው እንደ ተናገረችው በስፖርት ያደነው አየር ኃይሉ ራሱ መጀመሪያው ነው ካለው የነበረውን ግዳጅ ከመስፈጸም አንፃር ሰራዊቱም ሆነ ሲቪል ሰራተኛው በስፖርት እንደ አንድ ህግ ወጥቶለት ሰኞ ሮብ አርብ ትዝ እንደሚላችሁ ሰኞ ሮብ አርብ ሰራዊቱ ወጥቶ ራሱን በስፖርት አጠናክሮ እንዲሄድ የተቋቋመም የስፖርት ክፍል በመኖሩ ስኬጁል ፕሮግራሙን ማንንም ሳይስት ያቺን የትሬኒንግ ሰዓትን ሰርቶ የሚሄድበት ወቅት ነው ምንም ስፖርት የሚጣላ ሰው እንኳን ቢኖር ያቺን የሮብና የሰኞና የሮብ ፕሮግራምን ሚስ የሚያደርግ የለም ግዳጅም ስለነበረች ማለት ነው anyway በዚህ ውስጥ ነው የመጀመሪያው ቱ ስክራች የተነሳ ነው እኛ ደራው እኔና እሱ ከቴክኒካል ኤሪያው ውጪ አዲሽናሊ ድሬዳዋ የተመደብንበት ኬዝ ቀደም ያነሳው በስፖርት ነው ስፖርት ሄደን የድሬዳዋን እግር ኳስ እንድንደባለቅና የድሬዳዋን አየር ኃይልን ስፖርት ክለብ እንድንቀላቀል ነበር ነገር ግን እዛ ሄደን የስፖርቱን ከስፖርቱ ይልቅ ወደ ስራ ምድባችን ሄደን እንድንሰራ በማዘንበላችን ወደ ስፖርቱን ተደን ወደ ስራችን የገባ ነው ነገር ግን ወደዚህ ስመጣ እኔ ስፖርቱ ላይ ያለኝን ፕሪፍ ሳረግ ብዙ ቻሌንጆች አሉት በቀላሉ እዚህ ደረጃም አልተደረሰም ኢትዮጵያ ካላት 7 ኢንተርናሽናል ዳኛ አንደኛው መሆን ማለት እጅግ በጣም ቀላል አይደለም ከባድ ነው ብዙ ፈተናዎችም አሉት እዚህ ጋር ከመድረሳችን በፊት ግን እጅግ በጣም ሊመሰገኑ የሚገባቸው በርካታ ሰዎች አሉ በርካታ ሰዎች የኔ እዚህ ጋር መድረስ እጃቸው ያለበት እጃቸው ማለት በመያቸው በመክራቸው ቀዳዳን ህልማቸው ምን ነበር ምን ደረጃ ሲደርሱ ምን ታክል ያደረጋቸውን ኮድ ዩኒን በመንገር በማንቃት እንዴት እዛ ደረጃ መድረስ እንደችል እገዛ ያደረጉ ሰዎች አሉ እነ ማስተር ተሾመ የሚባሉ ቀድሞ የኢትዮጵያ አየር ኃይል ባልደረባ የነበሩ ከዛ ከወጡም እዛም በነበሩበት ሰዓት ኢንተርናሽናል ደረጃ ደርሰው ሪታየር ያደረጉ ሰዎች ናቸው እነ ሻለቃ በልሁ እነ ማስተር ተሾመ እነ ሻምበል ማን ነው አቶ ቸርነት እነ ሰለሞን ማስተር ሰለሞን እነዚህ ኢንተርናሽናል ደረጃ እነ ማስተር አዲሱ ነጋሽ በአጋጣሚ ያው 85 ኢንትሪ ነው የኛ ኢንትሪ ነው እኔ እንደ ምልክት ማየው ልጅ ነው እኔ ዳኝነትን እኔ እንደዚህ እና ያል ግምት መስጠው አልነበረኝ ዳኝነት አልወደም እግር ኳስ ጫወታለሁ ጥሩ ጫወት ነበር በመጫወት ሰዓት እኔ ከሚያናድሩኝ ማለት እግር ኳሱ ሳይሆን እኔ ዳኛ ያናድረኝ ነበር ጥሩ ሲጫወት ግን ወድጄ ወደዚህ ድረ ወደ ዳኝነቱ እንዴት እንደገባው ራሱ በጣም ነው የሚገርመኝ ለራሴ የሚደንቀኛል ነገር ግን ለዚህ ምልክት ያደረገኝ እኔ እንድንደረደርም ምክንያት የሆነኝ አዲሱ ነጋሽ ነው አዲሱ ነጋሽ ማለት የ85 ኢንትሪ ነው በአውቶ መካኒክ የተመረቀ ባልደረባችን ነው እሱ ከሙያው ውጪ በዚህ ሙያ ውስጥ አልፎ ኢንተርናሽናል ደረጃ ያደረሰ ነው ኢንተርናሽናል ደረጃ ከመድረሱ በፊት ግን በሬዲዮ ስሙን ሰማሁት እኔ ከሚጠሉት ዳኞች ከሚጠሉት መሃልም ሆኜ ነገር ግን አዲሱ ነጋሽ የዚህን ጨዋታ የሚዳኘው አዲሱ ነጋሽ ነው እንደዚህ ነው የኢራኤል ባልደረባ ነው በዚህ የሚባል ወሬ ሰማ ዴ ይሄ ሙያ ስም የሚያስጠራ ነው ወይ እንደዚህ ደረጃ የሚያስደርስ ነው ወይ ለምንድን ነው የምጠለው ለምን ጆይን አድርጌ እዚህ ደረጃ እንደዚህ የሚደረስ ከሆነ
ለምን ጆይን አላደረገው ይሄን ሙያ ሲል ነው ከማለት ነው በሻለቃ በሉ አማካይነት ድሮ የሱ ሪታየር ከማድረገው ፊት የኢትዮጵያ የኢንተርናሽናል ረዳት ዳኛ ሆኖ ለብዙ አመት ያገለገለ እና በሚያው ደግሞ ባየር ኃይልነት በርካታ የአየር ኃይል ምድቦች የተዛወረ የሰራ ሰው ነው። እሱ ነው ስልጣናውን የሰጠን። ስልጣናውን ወስተን ከሚገርማችሁ በአጭር ጊዜ ውስጥ ነው 8 አመት ባልሞላ ጊዜ ውስጥ ነው ኢንተርናሽናል ደረጃ እንድደርስ ይቻልኩት። ይሄም የሆነው ምክንያት ምንድነው? አዲሱ ነጋሽን በማየት ነው። አዲሱ ነጋሽ ይሄን ያህል ታዋቂ ሆኖ መገኘቱ ለኔ በር ከፍቶልኛል የሚል እምነት አለኝ። አንድ ምልክት የምሱ ነው። ከሱ ይሄ ምክንያት እንዳለ ሆኖ እነዚህ ነሻልቃ በልሁ እና ማስተር ተሾመ አቶ ቸርነት በኦሮሚያ ክልል ውስጥ ያለ የኦሮሚያ እግር ኳስ ፌዴሬሽን የዳኞች እና የኮሚሽነሮች ሊቀመንበር እንትን ፕሬዝዳንት የሆነው ሻምበል ለማ ይባላሉ። እነሱና በርካታ ደግሞ በጁኒየርነት ደረጃ በቀበሌ ደረጃ ስዳኝ ያገዙኝ ሰፖርት ያደረጉኝ ሰዎች ነበሩ። እነዚህ ምስጋና ይገባቸዋል። ስለዚህ ያየር ኃይል እዚህ ጋር እንዳይረሳ እዚህ ደረጃ ለመድረስ በኋላ እንዳረሰው ነው እዚህ ደረጃ ለመድረስ ትልቁን የኔን የሰክሰስ ድርሻውን ልትወስድ የምችለው ባለቤቴ እጅግ በጣም ማክብራት የምወዳት ትልቁን ድርሻ ትወስዳለች። ብዙ ቻሌንጆች ብዙ እኔን እዚህ ደረጃ ለመድረስ እነተም ከአንድ ጠንካራ ሰዎች ጀርባ ምን አይነት ቤት ሲከፈት ምን አይነት ጠንካራ ሴቶች እንዳሉ ተምሳሌ ትሆንልኛለች ብዬ እዚህ እሷን ስማን ባነሳ እጅግ በጣም ኩርቼባለሁ። የእሷ ጥንካሬ እዚህ ደረጃ ደርሶኛል። የጓደኞቼና እነዚህ ቅድም የገለጽኳቸው የሙያ ባልደረቦቼ ተጨማሪ ሆኖ ማለት ነው። ስለዚህ ለእሷ ክብር በጣም ዝንታለም የማረሳውን ትልቁን ሚና ለዚህ ደረጃ ለመድረስ በቴክኒካል ኤሪያው ላይ በነበርኩበት ሰዓት የደረሱብኝንም ቻሌንጆች ጠንካራ ሆኜ እንድወጣ ነገ ሌላ ብራይት ፊቸር ሊኖር ይችላል። ነገ ይሄ ምክንያት አለው። ይሄ የሆነው በዚህ ምክንያት ነው። ይሄ ልትወጣ ይገባል። እኔ ያለው ይሄ አይነት ሰፖርት ከቤት ከሌለ ቫልዩስ ዋጋ የለውም። ስለዚህ ጠንካራ ሊያደርጉኝ ከሚችሉ ሰዎች መሃል ግንባር ቀደም ሆና ልትጠቀስ ቻለች ባለቤቴ የሚል እምነት አለኝና ይሄ ነው አንድም ላመሰግን የምችለው። እና በስፖርት ውስጥ ምንድነው ኢንተርናሽናል ደረጃ ለመድረስ አየር ኃይሉ ከሰጠን ጥንካሬ አንጻር ተነስቶ ነው የኔ እዚህ ደረጃ መድረስ። በርካታም ከኔ ቀደም ብሎ ያሉ ኢንተርናሽናል ደረጃ ደርሰው ሪታየር ያደረጉ ሰዎችም ምልክቶቼ ናቸው። ስለዚህ እንደሚታወቀው ኢንተርናሽናል ደረጃ መድረስ ማለት ለሀገራችን የተሰጠው ኮታ 7 ነው። 7ቱ የወንድ ኢንተርናሽናል ዳኛ እነ ባምላክ የሚባሉ ባምላክ ባለማቀፍ የሚታወቅ ነው። በላይ ለኢየሱስ ባዘዘው ማኑኤል እኔን ጨምሮ 7 ነን። እነዚህ 7 ደረጃ ስንደርስ ሁሌ አየር ኃይልን እንዳስብ የሚያደርጉኝ በርካታ ቻሌንጆች አሉ። እነዚህን ቻሌንጆች እንድወጣ አየር ኃይልነት ይጠቅመኛል። እንዴት ተብሎ ይባል? በአንድ አመት ውስጥ ነው አንተ ከጨዋታው ጭምት ሆኖ ኢንተርናሽናል ሆነ ዝንተ ዓለም ያንን ባጅ ይዘህ አዘልቅም። ፈተናዎች አሉት። ሪተን ኤግዛም አለው፣ ፊዚካል ፊትነስ አለው፣ ሜዲካል ቴስት አለው። አስቡት እኛ ያለንበትን ግልጋሎትና ይሄንን በ20 እና በ25 እስከ 30 አመት እንኳን እድሜ ያላቸው ሰዎች ኤግዚስት አድርገው ሊቋቋሙት የማይችሉት የፊዚካል ፊትነስ አለው። ፊትነሱ ያጭር ሩጫ 3000 ሜትር ሩጫ ሜዲካል ቴስት አለው፣ እንደገና ሪትን ኤግዛም አለው። በጣም ብዙ ቻሌንጆች አሉት። ይሄ ደግሞ የሚሆነው ምንድነው በየ3 ወሩ በአመት 4 ጊዜ ፈተናዎች አሉ። ይሄን በአመት 4 ጊዜ ያሉ ፈተናዎችን ሜዲካሊ፣ ሪትን ኤግዛም ኦራሊ፣ እንደገና ደግሞ ያለ ከረንትሊ ያንተ የጤንነት ብቃት ማለት ነው። እነዚህ ሁሉ በሙሉ ተዳምረው ለኔክስት ባጅ እንድታገኝ የኔክስት ኢየር ባጅ ለማግኘት ብዙ ቻሌንጆች ስላሉት እጅግ በጣም መጠንቀቅ አለብን። አላማ ሊኖር ይገባል። ለዛ አላማ አንተ መስዋዕት ልትሆን ይገባል። ይሄንን ያገኘው ጥቂት ነው። ከአየር ኃይልነት አየር ኃይል ውስጥ ሆኜ ያሳለፍኳቸው በጎና ጥሩ ጎኖች፣ ምን ያህል በሲቪሊያን ኤሪያ ውስጥ ደግሞ ሄደ ምን ያህል ሰፖርት አድርጎ አንተን ጠንካራ አድርጎ ከብዙዎቹ ከስንት ሺዎቹ መርጦ እዚህ ደረጃ ላይ ያደረሰህ እንደሚችል አየር ኃይልን ሁሌ በልቤ ውስጥ እንዲኖር ያደረጋ መስራ ቤት እንዲሆን ነው የምኮራበት። አሁን ያለውት አየር ኃይሉ ስሜን ለአየር ኃይልን ስም ከሚያስጠሩት
ግንባር ቀደሙ አንደኛው ነው because ሌላ ኢንተርናሽናል ዳኛ በአገራችን የለም አንድ ኢንተርናሽናል ዳኛ በኦሮሚያ ውስጥ ያለ ነው አንድ ሴት ሁለት ሴት ሁለት ወንዶች ነው ኦሮሚያ ክልል ውስጥ ያለን ኢንተርናሽናል ዳኞች በአገር አቀፍ ደግሞ በአለም አለምን ወክለን ያለ ነው ኢትዮጵያ እንድትጠራ ሰባት ሆነን ያለ ነው ኦሮሚያ ሁለት የኦሮሚያ ክልል ከሀገራችን ማለት ኦሮሚያ ክልል ሁለት ወንድ የወንድ ዋና ዳኛ እንድንሆን ያደረገን እነዚህ ቅድም ቻሌንጅ ውስጥ እንዳልፍ ያየር ኃይልነት የማንነት ምን ያህል ሰፖርት አድርጎኛል ብዬ እንድደፍር ያደረገኝ ነውና ስፖርቱ የኢንተርናሽናል ዳኛ ማለት ስትወጣ አገርህን ወክለህ ነው በርካታ የአፍሪካ ሀገራት ያሉትን ውድድሮችን ሻምፒዮንስ ሊግ ያልሄድኩባቸው ሀገሮች የሉ በርካታ ሀገር ሄጃለሁ ኦልሞስት ከ30 ሀገራት በላይ የኮንፌዴሬሽን ካፕ እና የቻምፒዮንስ ሊጎችን ሄደን እንመራለን በመርተንም ኢትዮጵያውያን የሚታወቁበት ዲሲፕሊን በዚህ አጋጣሚ የምናገረው የኢትዮጵያ ዳኞች ከሌሎች አፍሪካ ዳኞች የሚታወቁበት ልዩ ባህሪያቸው ምንድነው በሙስና ውስጥ የማይገቡ ትክክለኛ የሀገራቸውን ስም በጥሩ ጎኑ አስጠርተው ሊመጡ የሚችሉ ተብለው በጣም ታይት የሆኑ ጌሞችን ሁሉ የሚሰጡት ለኛ ታይት ጌም እነዚህ ታይት ጌም በጣም እጅግ በጣም እነማንን መድብ ተብሎ ካፍ የሚጨነቅባቸው ጨዋታዎችን ተመርጦ ለኢትዮጵያ ዳኞች እንዲሰጡ የሚደረግበት ዋናው ምክንያት የኢትዮጵያ ዳኞች ችሎታም ዲሲፕሊንም በመኖራቸው አንድም ይሄ ያኮራኛል ይሄ ዲሲፕሊን የመጣው ከምንም አይደለም አየር ኃይሉ ከታች ጀምሮ እስከዚህ አስካውን ካለው በሳድረስ ቆጥቁቶ ያሳደገኝ አብሪያቸው የነበርኳቸው በተለይ ደረጀ ማስተር ደረጀ የኔና የሱ ግንኙነት ምን አይነት የህይወት ተመክሮ እንዳለን ከመጀመሪያው ጀምሮ ቀደም ገልጾታል ከትምርት ቤት ጀምሮ ካንዲ አክፍ ጀምሮ እስከ አየር ኃይል ገብተን አስካውን ድረስ እስከተለየኝ ወደ ውጪ ወጣበት ጊዜ ጀምሮ የነበረን ዲሲፕሊን እጅግ በጣም እጅግ በጣም አሁን ላለውበት መሰረት ሆኖኛል ታንክ ዩ ቬሪ ማች ደረጀ በቀለ እጅግ በጣም ምኮራብህ እጅግ በጣም የምመካብህ ከወንድሞቼ በላይ አይቼ የማይህ እጅግ በጣም ለብዙዎች መፍቴ የሆንክ ሰው ለብዙዎች የደረስክ ሰው አንተ እውነት የተባረክክ ሰው አንተ በዚህ አጋጣሚ ለመላው የኢትዮጵያ አየር ኃይል ሰዎች ልናገርም የምችለው ደፍሬም ቆሜ የምናገረው አንተን የፈጠረች የአየር ኃይል አየር ኃይልን የወለደች ግንባር ቀደምናት ብዬልን ይችላል አየር ኃይል ከወለዳቸው ቅን ሰዎች ትሁት ሰዎች ተበድለው ሳይሆን ሰዎች ሳይበደሉም ልደርስላቸው የምችል ጠንካራ ሰው አንተ ወንድሜ ከጎኔ በመኖር እጅግ በጣም ኮራብሃለሁ በዚህ አጋጣሚ በመናገረው ብቻ አይደል በመናገረው ብቻም ሳይሆን እጅግ በጣም ውስጤ ስላንተ ስናገር በጣም ነው እንባ የሚይዘኝ እውነት ብዙዎች ይረርታል በኔ ሆነ በኔ ድልድይ ሆነ ብዙዎችን ያየር ኃይል ሰዎች ቤት ማቀው በበሽታ በችግር ላይ ሆነው እጅግ ተረርተ እጅግ ወዲያውሪ ተረርተ የሰዎችን አስቸግረ ካንተ ኑሮ በላይ ለሰዎች የምትኖር አንተ ጥሩ ሰው እግዚአብሔር እድሜና ጤና አብዝቶ ይስጥልኝ ብዙዎች በኔ ድልድይ ሆነው የምልካቸውን መዳኒቶች የላካቸውን ብሮች በአግባቡ ለ ተቸገሩት ቀድሞ ጥሩ ደረጃ ላይ ደርሰው የነበሩ አየር ኃይል ስማቸውን በከፍታ ሲያያቸው የነበሩ ሰዎች ዛሬ በየቦታው ያሉ በርካታ የሚታገዙ ሰዎችን ያለማንም ቀስቃሽ እጅግ በፈጣን በሆነ መልኩ ደውዬልህ ሳምንት ሳትቆይ የምታደርጋቸው እርዳታዎች እጅግ በጣም እኔ እውነቴን ነው ብለው ካንተ ብዙ ትምህርት ያለው ካንተ መማር ሰው ነኝ እጅግ ቅን ሰው ነኝ እግዚአብሔር በረከቱን ይስጥ ያንተ አይነት ሺዎች አየር ኃይል የወለደቻቸው ሰዎች እንዲበረክቱ እፈልጋለሁ በእውነት ቃላት ያጥረኛል ደረጀ ፍቅረ ዛሬ በዚህ ሳገኘ አልጠግብህም ያንተ ድንቅ ነህ ድንቅ ሰዎች የሚመሰክሩልህ ድንቅ ሰው ነህ ስለዚህ በቀጣይ እኔ እውነቴን ነው ምለው ለዚህ ሰክሰስ አሁን ለደረስኩበት ደረጃ እንድደርስ ትልቁ ሚና ደረጀ ፍቅረ ይወስዳል ትልቁ ሚና ከባለቤት ይከተሉ because የነበረን discipline life የሄድንባቸው ህይወታችን እጅግ በጣም discipline ነበር ደረጃ ለማለቀደም እንዳለው ነው ለሚያለ ማለት ነው
የምንውልባቸው ቦታዎች የምንውላቸው ሰዎች ካንድ ባታችን የሚወጣው ህይወታችንኛ ጥጥተን ሰክረን የምናቅ ሰዎች አይደለም። ሰዎች አኩርፎን የሚያቁን ሰዎች አይደለም። ለሰዎች እንደርስ የነበረ ሰዎች እኛን ቀርበው የታገዙበት የምናገዛቸው ሰዓቶች የነበሩ። ስለዚህ አሁን ያለውበት ሰክሰስ በቀላሉ ይመጣ አይደለም። አየር ኃይሉ ከተከላቸው አየር ኃይሉስ ከገባቸው አየር ኃይል ካገኘዋቸው ልምዶች ውጪ የነበረው የኔ ዲሲፕሊን የመጣው ከወንድሜ ከደረጀ በቀለና መሰል ሰዎች ግንባር ቀደሙ ቦታውን ስለሚይዝ ነውና እኔ በስፖርት ውስጥ በርካታ በርካታ ዝርዝር ነገሮች መናገር ይችላልው። በአሁኑ ሰዓት ከረንትሊ የ2020 ባጅ አግኝቻለሁ። 2020 ባጅ ከረንትሊ አሁን ባንሰራባትም በዚህ በኮቪድ-19 ምክንያት ውድድሮችና እንደሚታወቀው ሁሉ ነገሮች ሲዝደው ነው ባሉበት ሰዓት ላይ አሁን ያለው ከረንት ስታተሴ ምንድነው? ከረንት ያለው ስታተሴ በትሬኒንግ ነው ያለሁት። ትሬኒንግ ነው አላቆምኩም። ሴፍ ሳይዱን በመያዝ ትሬኒንግን በአግባቡ ከታተለለው ያለኝን የትሬኒንግ ሴሽንን በአጠቃላይ በየሳምንቱ መጨረሻ ሁሉ ሪፖርት አደርጋለሁ ለፊፋ። ከረንት ስታተሴን፣ የሜዲካል ስታተሴን፣ የፊዚካል ፊትነስ ስታተሴን በሙሉ እነሱ ኮንትሮል ያደርጉኛል። ቢኮዝ ኦንላይን ቴስት ነው የምንደራረገው። በማድረጋቸው የተሰጠን መሳሪያዎች አሉ፣ እነሱ ገጥመን ነው ትሬኒንግ የምንሰራው። ይዛን ሰዓት ላይ በብሉቱዝ ካለው ተገናኝተው ብሉቱዝ ከሳተላይት ጋር ተገናኝተው ዳይሬክት እኔ የምሰራውን ነገር ነው ኮንፈርም የሚያደርገኝ ኢንስትራክተሩ ማለት ነው። ስለዚህ ቀጣይ አሁን ከሁለት ቀን በኋላ ኤምኤ ኮርሱ ይቀጥላል። ፊፋ የሚሰጠውን ኮርስ ለመቀጠል በዝግጅት ላይ ነው ያለሁት። ይሄን ከሆነ በኋላ ያለውን ሁኔታ በዚህ አይነት መልኩ ነው የማስኬደው። ስፖርቱ ላይ ምናልባት ሳልጠቅሳቸው ያለፍኳቸው ሰዎች ሊኖሩ ይችላሉ። ጓደኞች አሉ፣ ሰፖርት ያደረጉኝ የቅርብ ጓደኞች አሉ። እነዚህ ጓደኞች ሊመሰገኑ ይገባል። ስማቸውን ጠቅሼም ስለማልጨርስ በርካታ ሰዎች እጃቸው አለበት። ይሄን ማለት በሐሳብ የረዱ ሰዎች ማለት ነው። ባይዘይ የኛ ስራ ፊልድ ኦንላይን ፊልድ ነው። ማንንም ሰፖርት አድርጎ ደም የሚሆን ሰው የለም። በሰራው የምትፈተንበት ነው። ቻሌንጆች ቅድም ገጠመኞች ብሎኛል። ሶሪ አበዛውት መሰለኝ። ገጠመኞች እንዳሁን ሆኖ እየተሰማ ነው። ሶሪ ገጠመኞች ብለኛል ታዬ። ገጠመኞቹን ባራርም ትንሽ አጠር አድርጌ ብናገር ገጠመኞች በእግር ኳስ ላይ የእግር ኳስ ዳኝነት እጅግ በጣም የምንከበረው እኛ ውጭ ወተን ነው። እኛ ኢንተርናሽናል ዳኞች ስንመደብ አራቱ የሆነ ነው የምንመደበው። ምናልባት እኔ ዋና ዳኛ ከሆንኩኝ ለእኔ አራተኛ ዳኛ አለ፣ ሁለት ረዳት ዳኞች አሉ። እነዚህ አራት ሆነን የምንሄደው የአንድን ሀገር ስም ይዘን ነው የምንሄደው። የሀገራችን ስም ይዘን ነው የምንሄደው። ተከብረህ ነው የምትመጣው በውጭው ዓለም። እዚህ ግን ከተወሰነ ዓመት ወደዚህ እየመጡ ያሉት የስፖርቱ ሁኔታዎች እጅግ በጣም የህይወት ፈተናዎች ናቸው። የህይወት ፈተናዎች ብዬ የምላቸው የጎሳ ሆነ አንዱን ክልል ከአንዱ ክልል የምታጫወትበት ሁኔታዎቹ በሙሉ ከዳኝነት አልፎ ብዙ በልምድህ ልታልፋቸው የምችላቸው ነገሮችን ይዘህ የምታልፍባቸው ነገሮች ስለሆነ በሀገራችን ዳኝነት እጅግ በጣም አሁን አስቀያሚ ነው። እጅግ ሁኔታዎች ካልተስተካከሉና እጅግ ፈር ካልያዘ ይከብዳል። አንደኛው ክልል ጋር ያለውን ቡድን ሄደህ ከአንደኛው ክልል ካለው ቡድን ስታጫውት እግር ኳስ አይደለም። ስለዚህ you must be take care በጣም ትጠነቀቅበታለህ። እጅግ በጣም የህይወት ፈተና ሁሉ ይገጥማል እና ነገሮች ይስተካከላሉ፣ እንደዚህ ይሆናሉ፣ እንደዚህ ይቀጥላሉ የሚል እምነት የለኝም። ቀጣይ የሚስተካከሉ ነገሮች ይኖራሉ የሚል ሆፕ አለኝ፣ ተስፋ አለኝ። ነገር ግን እጅግ በጣም ተከብረን እጅግ የሙያውን አክብሮ በሙያ የሚሰጥህን ቦታ ይዞ የሚመጣው ውጭ ሄደ አጫውትነት በጣባቸው ሁኔታዎች ስለሆኑ በዚህ አይነት መልኩ ነው የገጠመኝ ያለው። ገጠመኙ አልቅም ታዬ፣ እጅግ በጣም በርካቶች ገጠመኞች አሉ። በዚህ አይነት መልኩ ነው የማደርገው። ታንክ ዩ ቬሪ ማች። ታንክ ዩ፣ በጣም ነው የማመሰግነው። ሪሊ ምንም ያልከው ነገር ላይ መጨመር በጣም ከባድ ነው። ደረጀንም በተመለከተ እንዳንተ አይነት ጠንካራ ወንዶች ጀርባም ባሉ እህቶቻችን በተመለከተ ያልከው ነገር በጣም ከድንቅ ነው። የደረጀ ነገር የሚጨምርበት ማበላሸው ስለመሰለኝ አንተ ባልከው ላይ ባቆም ይሻላል። ከዚህም በላይ ነው ለኛ እና ታንክ ዩ ቬሪ ማች። ይህንንም አክኖሌጅመንቱ ራሱ ለኛ ትልቅ ነው። እግዚአብሔር ይስጥልኝ። ያሬድ
አንድ ደቂቃ ልስጥስቲ አንድ እንደውሽ በዚህ ነገር ላይ ማለት የምትፈልገው የገጠመኝም ካለ አንድ ደቂቃ ልስጥና ማጠቃለያው እናረጋለን። አው ምንድነው እኔ ትንሽ ያው እንዳልኩ ብዙ የተጎዱ ጓደኞቻችን ነበሩ ኢንዳይሬክትሊ ነው ምንሰማውና ብዙ ጊዜ በግል ነው ምናደርገው አሁን አንዳንድ ጓደኞቻችን ታመሙ ሲባል ምናምን በሰው ወሬ በወሬ ነው የምትሰማውና ብዙም ደግሞ ከኛ ኩያ የነበሩ ደግሞ ብዙዎቹ በፍርስትሬሽን በኑሮ ችግር ብዙ ያጣናቸው ምርጥ ምርጥ ጓደኞቻችን አሉ ማንረሳቸው። አሁን ምንድነው ደረጃም አሁን ወራንት ኦፊሰር ለሚ እንዳለው በጣም ትልቅ ስራ እየሰሩ ነው። ግን አሁን ምንድነው ምን መሆን ነው ያለበት ኢንስቲትዩሽን ነው ቢልድ ማድረግ ያለብን። ምንድነው ወደፊት እኛ እንኳን ብንሞት እኛ እኮ half of our age has already በቃ የለንም እኮ ካሁን በኋላ ለሚ እንኳን ሳይው አሁን መቶም ያልፋል የስፖርቱ እንደዚህ በጣም ጥሩ እንት ነው በጣም በጣም በጥሩ ሁኔታ ነው እንቀጥል ለፊፋም ብቻ ሳይሆን አንተ ታሪክ ነጋሪ ነው የምትሆነው በፍጹም በዚህ እድሜ እንደዚህ አይነት ፊትነስ ይዞ መሄድ በጣም ከባድ ነገር ነው። ግን ምንድነው መሆን ያለበት ሁሉ ጊዜ ኢንስቲትዩሽን ነው አሁን ልጆች ሆነን ስናዋጣ የነበረው ሆስፒታል ነበር አሶሲኤሽን ነበር ያንን ነው አሁን ብዙ ነው እኮ ሪሶርስ አለ እኮ አሁን እኛ ኤርፎርስ ነው የምንለው ሰዎች ግን ልጆቻቸው የኤርፎርስ አንዴ እኔ አስተውሳለሁ ሲኤምሲ አካባቢ የሆነ ቤት እየተዝናናው ያለ ብቻዬን የሆነ በግሩፕ መጣው እና ተከላከለን ተጫውት ምን ነው ብቻህን ምናምን አሉኝና ወሬ ጀመረን ስንጀምር የተሳገር ሰዎች ናቸው ስለ የደብረ ዘይት እኔ መዛነኝ አልኩኝ የደብረ ዘይት ሰው ሳገኝ እኔ መዛነኝ ስል የትቀበሌ እንደዚህ ምናምን ተወራ ከዛ አደ እኔ ኤርፎርስ ነበርኩ ኤርፎርስ ስምጥራ አሁንኑ ስምጥራ ሲሉኝ ማናፌ ላይ መጣልኝ አስጨናቂ የሚባል ጓደኛ አለኝ አስጨናቂ ስል አረ በላ ቶሎሉና ስልክ ደወሉለት አሁን አገናኘኝና የኮሮኔል ከሌት ልጅ የኮሮኔል ከሌ ሴት ልጅ አንዱ ደግሞ የማስተር ከሌ ልጅ ልጆች እንኳን ይገናኛሉ እንዴት በቃ እኔ አጋብዛቸዋለሁ ስለ ካነሱ ሀብታሞች ናቸው በፍጹም ምንድነው ትልቅ ኔትወርክ ነው ያለን አሁንኛ ዝም ብሎ 87 84 ምናው ያልን ያለነው በጣም ሰፊ ኔትወርክ ነው ያለን ልጆቻቸው ራሱ አሁን ኢቭን ፋይናንስ ሴክሽን ውስጥ አሁን ከኛ ጋር ይሰሩ የነበሩ ማስተር ዓለም ዘገየ የሚባሉ አሉ የሳቸው ልጅ አሁን እዚህ ከኔ ጋር ነው የምትሰራው በጣም ትልቅ ደረጃ የደረሰች ነች ሂሳብ ክፍል ይሰሩ የነበሩ እና ምንድነው ኔትወርኩ ሰፊ ስለሆነ በጣም ፎከስድ ሆነ አሁን ደግሞ ያለው ሁኔታ ይፈቅዳል ብዬ ነው እኔ ማምነው ማድረግ የሚገባን ነገር ዝም ብሎ ለኤክስዋይ ምናምን አይደለም አጠቃላይ ኤርፎርስ ውስጥ ያገለገሉ ኢንክሉዲንግ ኤርፎርስ ወዳጆች ልጆቻቸው ጭምር የምንገናኝበት በጣም ፕሮፌሽናል ሰዎች በቀረጹት ፕሮጀክት ውስጥ መሳተፍና ኮንትሪቢዩት ማድረግ አለብን ይሄንን ነው ፈልገውና ታሽ በጣም ሪሊ በጣም ወደ ፖይንታችን አመጣህ ጥሩ ነው በጣም እናመሰግናለን ይሄ ነው እንግዲህ ህብረቱን ምናልባት ዌብሳይታችን ላይም ገብታችሁ በተለያየ ማጋጣሚ ባይሎውንም ቪዥኑም ሚሽኑንም በደንብ ካያችሁት ይሄው የአየራይል አባላት የአየራይል ልጆች አንድ ፕሮግራም ሰርተናል እና ዶክተር በሱ ፍቃድን ኢንተርቪው አድርገንበት ዶክተር በሱ ፍቃድ ማለም ላይ ጥቂት ሰዎች ከሚሰሩትን ስራ የሚሰራ ነው ልክ እንደ ኢንስፔክተር አንድ ሲኒየር ኦፊሰር ለማ ብርቅዬ ልጅ ነው በአለም ደረጃ በሙያው እና የአየራይል ልጆች ቤት መንኮራባቸው ልጆች በቤተሰብነት የአየራይል ቤተሰብ የኛም ቤተሰብ ነውና እና እንደነሱ አይነት ልጆች ኢንቮልቭ አርገው ቤተሰብ አባል ወዳጅ የአየራይል ደጋፊ በሙሉ አሰባስበን እንደተባለው ኢንስቲትዩሽን ተቋም እንደለመገንባት ነው በሰው ላይ በተወሰነ ሰው ላይ ጫና ከመፍጠር ራሱንም ተቅሞ ሌሎችንም የሚጠቅም አይነት ነገር ለማምጣት ነው እንግዲህ የህብረቱ አላማ ግሎባል ኔትወርክ ከማህበራት ለየት ብሎ እንዲያን ነገር ሐሳብ ማቀንቀን ይፈልገውና last 5 years
ሲ ነገር ላይ በጣም ይሰራው ለዚህ ነው አገር ቤት ነው ስራው መስራት ያለበት አገር ቤት ያለ ኢነርጂ መንከሳቀስ ያለበት አገር ቤት ነው ሁሉም ዴስቲኔሽናችን ስራችን ውጤቱን መምጣት ያለበት እዛ ነው ብለን ነው ይሄንን 5 አመት ብዙ ፎከስ እያደረግን ያለ ነው ይሄም የኦክቶበር ፎሩ እንግዲህ ስብሰባ አላማው እሱ ነው ምን እናርክ የተያዙ ፕሮጀክቶች አሉ አንተ እንዳልከው የሰራ ነው ሆስፒታል አለ በህግ ብንሄድ መለስ አይመለስ ሌላ ጉዳይ ነው ከዛ ውጪም ቬትራን አሶሲሽን የጀመረው ቢውልዲንግ አለ ምንድን ነው የሚከብደን ዓለም ላይ ተበትኖ ያለ ወዳጅና የአየር አይባል ይህንን በአንድ አመት ውስጥ ጨርሶ የተሟላ ቢውልዲንግ ማስረከብ ምን ይከብደናል እሱንም እንድናስብበት የተለያዩ ነገሮችን አቅርበን ወደ ስራ ለመግባትም እና ያንን ሀውልት ብሎታል ታደሰ ኢትዮጵያ የምንሰራው ነገር ለእኛ ሀውልታችን ነው ሄደን የምናየው ካለፍንም በኋላ ስማችን የሚተከልበት ነገር መትከል አለብን ነው እሱን ለማድረግ ነው እና እውነትህን ነው ወደዛ ነው የምንሄደው ስለዚህ ኦክቶበር 4 ይህንን በተመለከተ የበላለቃሚ የነበሩት ኮሎኔል መቼ ሰባሉ የሚኖሩበት እና ሌሎችም ሲኒየር ኦፊሰሮች ጀራል መስፍን ከቻሉ ከአዲስ አበባ ኔትወርክ ውስጥ ካለ ገብተው ፓናል ዲስከሽን እናደርጋለን በመጨረሻ ላይም የሆነ ሪዞሉሽን ይዘን ሰዎች መድበን ወደ ስራ እንገባለን እና በሱ እንግዲህ ለምታቋቋቸው ሰዎች ጥሪ እንድታረጉ እናንተን ከቻላችሁ እንድትገኙ ነው ዛሬ በመጨረሻ ከእናንተ አስተያየት እንፈልጋለን ለምታቋቋቸው ለወዳጆቻችሁ ይሄን ጉዳይ ያገባቸዋል ይጠቅሙናል ለምትሏቸው ለማንኛቸውም ሰዎች መልእክት አስተላልፎ ኦክቶበር 4 የሚፊታችን እሁድ ከ12 ሰዓት ሰባት ሰዓት ተለቅ ማለት ሁለት ሰዓት ወይ እዛ ሰዓት ሰዎች እንዲሳተፉ እና ከዛ ላይ ምንወሰናቸው ነገሮች ናቸው እንግዲህ ብዙ ሰው እርዳታ መፈልግበት ወደፊት ለዛ የመጨረሻ መልእክታችሁን ቀረምትሉትንም ነገር እንግዲህ አሁንም ከሲኒየር ዋራንት ኦፊሰር ለማጀምሬ ወደ ጋር ይደመጣሉ እንደምትሰማ ስለወር ያላችሁ እንድታስተላልፉ ነው ታንኪ አመሰግናለሁ ታዬ ባጭሩ ነው የምናገረው አሁን ዋናው አስፈላጊነቱ እንግዲህ አሁን የተናገርካችሁ ናቸው እስካሁን የዘረዘርናቸው ነገሮች በሙሉ ኢንዲቪዥዋልም ይሁን በተናጠልም ይሁን ህብረት እየተሰሩ ያሉ ነገሮች አጥጋቢ አይደሉም ነገር ግን ቀድሞ የተሰሩ ስራዎች አሉ የተጀመሩ ስራዎች አሉ አሁን የተባለው የተዘረዘርካቸው እንኳን ነገሮች እንኳን ለመፈጸም ህብረቱ ያስፈልጋል እዚህ ምንድነው ዋናው አላማ ምንድነው ያስፈልገው የሚለው ነገሮች የተቀመጡ ግቦች አሉ በዛ በተቀመጠው ግብ መሰረት ምን ምን መስራት እንዳለብን የኛ ማንዴት ምን መሆን እንዳለበት ግባቱስ ምን መሆን አለበት እንዴትስ ነው ካውን በኋላስ የምንጓዘው የሚለውን አቅጣጫዎችን እየተቀመጡ ያሉት ይመስለኛል በጣም በጥሩ ሁኔታ እየተደራጀ ያለ አሶሲሽን ነው ግን ቬትራን አሶሲሽን በአግባቡ ለመረዳ አንድ የምናገረው ነገር አለ አንድ የምናገረው ነገር ምንድነው ሰዎች ያመለጡ ነው ይሄን ነገሮች እየሰራን ሰዎች ያመለጡ በተለይኛ ሀገር ቤት ያለ ሰዎች ስቲል ነው ሰዎች በህይወት ያጣን ነው እነዛ በህይወት ያጣናቸው ሰዎች ብዙ ያየር ኃይሉን እምቅ የነበራቸውን ታሪክና ትዝታ ይዘውብን ነው ይሄዱ ያሉት ምናልባት ይሄው ስራ እየተሰራ ኦክቶበር 4 ላይ የሚደረገው ነገር እንዳለ ሆኖ አሁን ግን በፍጥነት ሊሰራ የሚችል ሊኖር ይገባል የሚል እምነት ያለኝ ነገር ምንድነው ቢያንስ እንኳን አሁን እየለፉ እየደከሙ ላሉት ይሄን በትራንስሽን ያቆቆቆሞ በስራ ላይ ያሉ እንደነ ማስተር ዮሐንስ እና ማስተር አበበ የመሰሉ ጠንካራ ያየር ኃይል ሰዎችና ያልጠቀስኳቸው ጠንካራ ሰዎች ስብስብ እዚህ ደረጃ ላይ አድርሰውታል ባላቸው አቅም ባላቸው ኮሚትመንት ማለት ነው ስለዚህ ለነረዳቸው የምንችላቸው ተጨማሪ ነገሮች እንዳለ የሚቀመጥ ነገር እንዳለ ቢሆንም ነገር ግን ከረንትሊ አሁን የሚያስፈልገው ነገር ምንድነው እነዚህ ምናልባት በነገሮች ይሄዱ የሚሰሩ ነገሮች እንዳሉ ሆኖ ከረንትሊ የሚሰራው ነገር ምናልባት በኦዲዮ በቪዲዮና በኦዲዮ ሪከርድ ሆኖ ሊቀመጥ የሚችል ታሪክ ያለው አንድ መንገድ ቢዘጋጅ ከያቱም በርካታ ሰዎች አቅም አላቸው በርካታ ሰዎች ልምድ አላቸው በርካታ የአየር ኃይል ታሪክ ያላቸው ሰዎች እያመለጡ ነው ምናልባት እነዚህን ሰዎች
ወደፊት ለናገኛቸውና ማንነታቸውን ብቻም ሳይሆን የአየር ኃይል ታሪክ ተደብቆ እንዳይቀር ተቀርጾ ሊቀመጥ የሚችል አንድ የሆነ መንገድ ሊፈጠርለት ይገባል። ምናልባት ሶሪ እየተሰራ ሊሆን ይችላል አይ ዶንት ኖ አላቅም። ነገር ግን የሚመስለኝ ነገር ነው ከረንትሊ ሰዎች ያያልፉ አሁን እነዛ ሰዎች ይዘውት የሚሄዱትን ታሪክ ይዘውት እንዳይሄዱ ሪከርድ ሆኖ ሊቀመጥ የሚችል ማንነታቸው ሊገልጽ የሚችል የአየር ኃይል ታሪክ በእጃቸው ያሉትን ነገሮች ቀርቶ ለታሪክ ተቀምጦ ቀጣይ የአየር ኃይል ሰዎች በሲቪልም ሆነ በአየር ኃይል በውትድርና ሲያሳልፉ የነበሩ ሰዎች ይህንን እውነታ ሊያውቁት ይገባ ስለሚገባ ምናልባት ሰዎች አስፈላጊውን አይነት ሪከርድ ተደርጎ የሚቀመጥበት ማህደር ሊዘጋጅለት ይገባል ነው ከረንትሊ። ይሄ በኢንዲቪጁዋሊ እንደዚህ የሚረዳ አሁን በተለይ ቀደም የገለጽኩት ደረጀ ሰዎችን ያስተባብረች ምን ያህል እንደሚቸግር ይገባኛል። ለአንድ ሰው አንድ ነገር ለማድረግ ምን ያህል ሰዎች ተጠይቀው እንዴት አይነት ቻሌንጅ ውስጥ እየገባ ይህ ሰው እንዴት ሰዎችን በግል እንደሚረዳ እኔ እዚህ ሆኜ ይስማኛል። በጣም ነው የሚስማኝ። ሶዋት ምን መሆን አለበት? ማዕከል መሆን አለበት። በማዕከል ተደራይተን እናደርጋቸው ነገሮች በሙሉ አቅም አላቸው። በግል ብዙዎችን መርዳት ይቻላል። አዎ ሊቻል ይችላል። በርካታ ያላየናቸው ያልዳሰስናቸው ሰዎች ስላሉ ኖት ኦንሊ በእርዳታም ብቻም ሳይሆን አየር ኃይልን አየር ኃይል የነበረን ያሳለፍነውን ህይወት አየር ኃይል እንዲነበረ ተብሎ ታሪክ እንኳን ለማስቀመጥ እነዛን ሰዎች ልናጣቸው አይገባምና አንድ በዚህ በእርዳታው መልኩ ሁለት በመናቀቁመው አይነት መልኩ ይሄን ኦክቶበር 4 ላይ ሊናገር ሊቀርብ የሚችል ነገር እንዳለ ሆኖ ግን በግል የሚደረገው ነገር ካሁን በኋላ እጅግ በጣም እየጎዳ ነው። እንደኔ ያመኛል አሁን ደረጃ የሚያረጋቸው ነገሮች በጣም ይከብደኛል። በርካታ ነገር ነው ያደረገው ቅድም እንደነገርኩት። ስለዚህ ማዕከል ተደርጎ በማዕከል ሊሆኑ የሚችሉ ነገሮች በማዕከል ተቀምጠው መረዳት መታገዝ እንደገና ደግሞ ኢንስቲትዩሽን ተቋቁሞ በኢንስቲትዩሽኑ ሊሆኑ የሚችሉ ቋሚ ነገሮችን የተጀመሩት ነገሮች እንዳለ ሆኖ በቋሚነት ሊሆኑ የሚችሉ ነገሮችን እንደገናም ደግሞ አቅም ኖሯቸው ሲስተም ቁጭ ያሉ ሰዎች አሉ። አቅም ያላቸው ሰርተው የአየር ኃይልን ታሪክ ብቻም ሰው ራሳቸውንም መለወጥ የሚችሉ በርካታ አቅም ያላቸው ሰዎች አሉ። መስራት የሚችሉ እነዚህን ሰዎች ማንቀሳቀስ የሚቻልበት መንገድ ነው እየተሄደ ያለው አሁን የሚመስለኝም እንደዛ ነው። ስለዚህ ህልማችን እውን እንዲሆን ከጎን ለጎን ደግሞ መስራት የሚገባን ነገር ለመስራት በተናጠል ካሁን በኋላ ባይሆንና አዝ ኤ ግሩፕ ፕራዮሪቲ እየሰጠነው የትኛው ይቀድማል የትኛው ደግሞ ሊከተል ይገባል የሚለውን ነገር እየሰራን እንድንሄድ እችን እኔ እየተሰራ አይደለም ከሚል ሁኔታ ሳይሆን እንደው ውስጥ ያለውን ነገር ነው። እኔ ካሁን በኋላ በርካታ ሰዎችን ጆይን እንትን አደርጋለሁ ምንድነው ኮንታክት አደርጋለሁ። በጣም የሚያሳዝን ደረጃ ላይ ያለ በጣም ሱፐር ሆኖ ጥሩ ደረጃ የደረሱ ሰዎች አሉ። እነዚህ አይነት ግራማይል የሆነውን የአየር ኃይልን እንቁ ሰዎችን ደገፍም አብሮ ለመስራትም እንዲያስችለን ማህበራችንን እጅግ በጣም ወደነው ጆይን ልናደርገው ይገባል። ይሄም አሁን የተጀመረው የግሎባል ኔትወርክ እንቅስቃሴውም እጅግ በጣም ለጀመራችሁት ሰዎች ጀምራችሁ እኛንም ልታቋርጡን በመብቃታችሁ እጅግ በጣም አይቻቸው የምናፍቃቸውን ሰዎች በሙሉ እጅግ በጣም በማየቴ እውነቴን ነው ያሬደው ታየንም እጅግ በጣም በማየቴ እጅግ በጣም እኮራባቸዋለሁ። ባላችሁበት ደረጃ ባላችሁበት ሁኔታ በጥሩ ደረጃ ላይ ደርሳችሁ በማየቴ እጅግ በጣም እኮራባቸዋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ደረጀም እግዚአብሔር ይስጥልኝ ለዚህ ጆይን ላደረከው ተሽየም እጅግ በጣም ከፍተኛ መስጋናና አክብሮት አለኝ። ለዚህ እንቅስቃሴ ይሄንን ለፈጠራችሁ ሰዎች በሙሉ የከበረ ሰላምታዬን የከበረ ምስጋናዬን ነው ማደርሰው። ባጭሩ ይሄንን ይመስላል። እጅግ በጣም እግዚአብሔር ይስጥልኝ። ማርከ አመስግናለሁ። እግዚአብሔር ይስጥልኝ። ከመሳሳይ ማጠቃለያ ጆይ ከያሬድ ለዚሁ ምን ይደረግ ምንድን ነው በየኢንተርቪው ማህበር አለ very important አሁን እኔም ማቆራሱ 84 ማህበር 87 ማህበር በየኢንተርቪው ማህበር አለ። አሁን ሁሉም በዛ ያ አሪፍ ኔትወርክ ነው። ያ ማህበራቸው ምንድነው it's a kind of entertainment ነው። ገናኛሉ ይጫወታሉ ምን ይላሉ። እንደገና ደግሞ ሳውስ ሞተ ታመመ ሲባል ማህበር አለ። አሁን ለምሳሌ 87 የሚባል ማህበር አለ። እኔ ባይመቸኝም ብዙ ጊዜ ስለሌለሁኝ ግን ኢንፎርሜሽኑ አለ በደንብ አለ። እና እነዛ ማህበሮች ያንን ኔትወርካቸውን አጠናክረው
ያንን የ87 ማህበር 85 ማህበር ምናምን ያንን መርጅ በማድረግ የሆነ ጃይንት ፎርስ ለመፍጠር መሞከር ነው። አሁን ሁሉም ኦንላይን ላይ ላይሆን ይችላል ምናምንና ባለን አሁን ለምሳሌ ኢቭን በጣም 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 ጎበዝ ጎበዝ ልጆች አሉ። በጣም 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 ይው እየተሳፈሩ ደብረዘይት ድረስ የታመመ ሰው የሚጠይቁ ምን የሚሉ ሌሎችም አሉ ብዙ ያልተ እንትን ያሉ እና እነዛን በዚህ በማህበር የሚገናኙትን በፋን ብዙ ጊዜ ልክ ሲገናኙ እንደ ድሮ እንደነበረን የቢራ ጨዋታ የድሮ ልክ እንደዛ አይነት ነገር ያንን አሁን ፎርስ ምን ማድረግ ነው መርጅ አድርጎ ቆም ነገር መስራት። አሁን ቀደም ዋራንት ኦፊሰር ለሚ እንዳለው ሰዎች የሞቱ ነው ማለት ያስ ትውልድ እንደዛ ነው በቃ ሁላችንም እኛም አሁን አውርተን ላንኖር እንችላለን ግን ምንድነው ፕሮሰስ በዚህ ውስጥ ባለችን አቅም በጣም ጎበዝ ልጆች አሉ። በጣም ጎበዝ ልጆች እኔ ራሱ ማቃቸው የተሰበም ውስጥ ያሉ አየር መንገድ ውስጥ ደግሞ ብዙ ፎርስ አለ ወርክ ፎርስ አየር መንገድ ውስጥ አሁን አየር መንገድ ውስጥ እኔ አንድ ጓደኛ አለኝ አሁን እዛ የሚሰራ እከሌ ስለው አየር መንገድ ነው እከሌ አየር መንገድ ነው ብዙ አሉ። እነዚህን ያሉትን ሰዎች በሙሉ አላማችን ይሄ ነው። አሁን በሌላው ዓለም እኮ ከጡረታ በኋላ አርጅተህ የምታገኘው ሰው እኮ እንዴት እንደሚያስደስተው ቁጭ ብለህ አርጅተህ እኔ አሁን አውሽ ድሮ የዛሬ 33 ዓመት አሁን አውሽ ሻለቃ ታደሰ ስጋቱን የአምስት ልጆች አባት ነኝ ሄጄ እንደው በጠይቃቸው እና እንደው የሰራውትም ጥፋት ስለነበረ ይቅርታ በጠየቅኳቸው በእውነት እና በጣም ደስ የሚል ነገር ነው ያሉት ኔትወርኮች በሙሉ ነው በዚህ በፌስቡክ ደሬ ኮንታክቱ ብዙ ነው ግን አሉ በኢንተርም ያሉ ስላሉ እነዛን ፎርሶች አንድ ላይ የማምጣት አንዳንድ ጊዜ ይሄ በጣም አስረግጠን መስራት ያለብን ይመስለኛል ታች ድረስ ብዙ ፎርስ ስላለ አመሰግናለሁ። እሺ በጣም አመሰግናለሁ። እንግዲህ መልእክቶቻችሁን በሙሉ ወስደናል ማጠቃለያ ያለውን ያው ዋናው እንግዲህ የህብረቱ ማሳብ ይሄ ነው። እናንተም የዚሁ አካል ሆናችሁ እንግዲህ በየቦታው አለ የሚባለውን ሰው ለመሰብሰብም ነው በኢንተርም ኢትዮጵያ ያሉትን ለመሰብሰብ እንግዲህ ጥረት እናደርጋለን። ኢትዮጵያ መግባትም የተፈለገው አንዱ ነገር እግራችን ኢትዮጵያም እንዲሆን የተፈለገው በዛ ምክንያት ነው። ስትራክቸር ኦርጋናይዜሽናል ስትራክቸር ይኑረን ብለን ቬተራን አሶሲኤሽኑንም ተለቅ ተቋም ለማድረግ መክሮ ለዛ ነው ዝም ብለን አሁን ማዕከላዊ ነገር ለሁሉም ለኢንተርቪዎቹም ለምንም ያ ቬተራን አሶሲኤሽን ነው እና እሱን ይዘን ወደ ታች ፒራሚዱን መስራት እንችል ነውና እዛ ላይ ፎከስ አድርገን አንድ ሰውን የሚሰበስብ የሰውን ሞቲቬሽን የሚያመጣ ነገር ለመስራት ፕሮጀክት ልቆጎል ሆኖ ሰልፍ ተቋም ያለው ራሱን የቻለ ኢራኤል እንደዚህ አይነት ነገሮች በመገንባት የታወቀ ነው። ይሄንን ገንብቶ ሁሉንም አሰባስቦ ሪሶርስ ፑል ማድረግ ነው ትልቁ ነገር። ይሄን መልእክታችሁን እንግዲህ ተቀብለናል። ለጊዜያችሁ በጣም አመሰግናለሁ። ሪሊ ብዙ ምንጫወተው ነገር ቢኖርም ያው ከሰዓትም አንፃር እናንተም ጋር ለሊት እየሆነ ነው ለለማያዝ ነው ለነበራችሁ ጊዜ በጣም አመሰግናለሁ። በተለይ ደግሞ ዋራንት ኦፊሰር ለሚም ጆይክ ያሬድም ኢትዮጵያ ሀገራችንን ላገለገላችሁበት የሰርቪስ ጊዜ ከልብ ማህበራችን ከልብ ያከብራል ከልብ ያመሰግናችኋል። እኛም ክብራለን ለሰርቪስ ታይማችሁ እግዚአብሔር ያክብራችሁ ልጆቻችሁን ቤተሰቦቻችሁን እግዚአብሔር ይባርክ። ይሄውና ያለኝ ደረጀ የምትለው ነገር ከሌለ ዘግቼው ላጠቃልለው ነው። በዚህ አጠቃልላለሁ። እንግዲህ መልካም ቀን ይሁንላችሁ። ተሼ ጨርሰናል።